ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ኦርቢት ዴይሊ ዝግጅታችንን ይዘን ቀርበናል። ከዴይሊ ዝግጅት ጋር እንደተለመደው ታጅሮ ላምቤቦና ያዕቆብ ያታሜ ቆይታ እናደርጋለን። ዘወትር መርጣችሁ ወዳችሁ ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡ፣ ቆይታችሁን ከኛ ጋር ስለሁላችሁንም ከልብ እናመሰግናለን። እንደተለመደው ሁሉ ዛሬም እስከ ፍጻሜው ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። በዚህ ቆይታችሁ ቻናላችንን ሳብስክራይብ፣ ላይክ፣ ሼር አድርጉ። እንዲሁም የዘወትር ዝግጅታችን እንዳያመልጣችሁ ቶሎም እንደደርሳችሁ የደወል ምልክቱን ተጫኑ። ዛሬም እንደተለመደው ሀሳብ አስተያየት እያከላችሁ በቀጥታ ከኛ ጋር እየተሳተፋችሁ እየተወያያችሁ ደመቅ ያለ ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። የዛሬውን ዝግጅት በቀጥታ ወደ መጀመር እንገባለን። ያዕቆብ እንዴት ነህ? እንዴት አመሸህ? እንዴት እግዚአብሔር ይመስገን ታጁ፣ ሰላም ነኝ። አንተ ሰላም ነህ ወይ? እንዴት አመሸ? የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? በያላችሁበት የከበረ ሰላምታችን ደረሳችሁ። ታጁ፣ እንግዲህ ፕሮግራማችንን መጀመር እንችላለን። ወደ አንተ መልሻለሁ። መልካም ያዕቆብ፣ ከልብ አመሰግናለሁ። እንግዲህ ዛሬ ውይይት ምክክር የምናደርግባቸው ርዕሰ ጉዳዮቻችን ሶስት አንኳር ነገሮችን የያዙ ናቸው። ነገር ግን ሰዓት ባለማክበራችን እስኬጁል ካደረግንበት ሰዓት ቆይተን በመጣታችን ተመልካቾቻችን ልባዊ ይቅርታ መጠየቅ እንፈልጋለን። አንዳንድ ጊዜ እንደዚህ ነገሮች ይከሰታል። ያው ተመልካቾቻችንም ምን እምነት አለን። የዛሬው ቆይታችን እንግዲህ ብዙ ነገሮችን አዘጋጅተን እያዘጋጀንም የቆየንበት ስለሆነ ማርፈዳችንን በዚህ አግባብ እንድትረዱ ሁላችሁንም ከልብ እናመሰግናለን። ሙሉጌታ ዓለም ዘወትር ተከታያችን ነው። ሀሳብ አስተያየት በመስጠትም ከኛ ጋር በቀጥታ ተሳተፍ የምናውቃቸው ተከታያችን ናቸው። በመቆየታችን ትንሽ ቅር ተሰኝቷል። ስለዚህ በዚህ አጋጣሚ ይቅርታ እንጠይቃለን። ከዚህ በኋላ ሰዓታችንን ለመጠበቅ ጥረት እናደርጋለን። እንግዲህ ያዕቆብ፣ ዛሬ ውይይት ምክክር የምናደርግባቸው ርዕሰ ጉዳዮቻችን እነዚህ ናቸው። እስክሪን ላይ የሚገኙት ማለት ነው። የተጋለጠው የብልጽግና የሙስና ሰነድ የሚል አንደኛው ጉዳያችን ነው። በዚህ ዙሪያ እንግዲህ ተመልካቾቻችን ዛሬ ማየት ወይም መመልከት የሚገባቸው መከታተል የሚገባቸው አንድ የብልጽግና የሌብነት ጉዱን ያለጠ ወይም ይፋ ያደረገ ሰነድ አለ። ይህን ሰነድ ወደ ተመልካቾቻችን በይፋ እናቀርባለን። በዚህ ሰነድ ውስጥ እጅግ በጣም የሚገርሙ የሚደንቁ ጉዳዮች የተካተቱበት ነው። የሰነዱ ባለቤት ደግሞ የራሱ ብልጽግና ነው። ምን ይላል? በውስጡ ምን ጉዳዮችን ይዘዋል? በሙስና የተጨማለቁት ብልጽግና ውስጥ እነማን ናቸው የሚለውን ከዚሁ ሰነድ ለተመልካቾቻችን እናቀርባለን። ከዚህ ቀደም ብለን ግን ወደ ተመልካቾቻችን የምንፈልገው አንድ ጉዳይ አለ። ይኸውም እንግዲህ እዚህ ስክሪን ላይ እንደምናየው ወልዲያ ከተማ ስለተፈጸመው ጥቃት ይላል። ወልዲያ ከተማ ውስጥ ዛሬ ከማታ ሌሊት ጀምሮ አንድ የተፈጸመ ጥቃት አለ። በዚህ ጥቃት በርካታ የጸጥታ ኃይሎችም ቆስለዋል፣ የተገደሉም አሉ፣ ደግሞ የተወሰዱም አሉ። ስለዚህም ጉዳይ አንስተን የምናወራው ጉዳይ ይኖራል። ከዚህ በመቀጠል ደግሞ አብይን ያስፈራው የባለስልጣናት ክህደት በሚለውም ዙሪያ ባለስልጣናት በተለያዩ አጋጣሚዎች አገዛዙን ስርዓቱን እየካዱ መሆናቸውን ጥለው እየፈረጠጡ እየሸሹ መሆናቸውን በአንድም በሌላ መልኩ ከአገዛዙ ወንጀል ራሳቸውን ለማትረፍ ከፍተኛ ግብግብ እያደረጉ መሆናቸውን እየተመለከትን ያለ ነው። አንድ ደግሞ ከሶማሊያ አካባቢ የተሰማ እጅግ በጣም የሚደግ ጉዳይ አለ። ስለዚህም ጉዳይ አንስተን ውይይት ሰፋ ያለ ምክክር ባናደርግ ወደ ተመልካቾቻችን የምናደርሰው መረጃ ይኖራል። የዛሬ ቆይታችን የሚያተኩረው በእነዚህ ጉዳዮች ነው። ተመልካቾቻችን እንግዲህ ዝግጅታችንን በዚህ መልኩ ጀምረናል። እስከ ፍጻሜው ከኛ ጋር እንድትቆዩ ሁላችሁንም በአክብሮት እንጋብዛችኋለን። ሀሳብ፣ አስተያየት፣ ጥያቄ ጥቆማ እያከላችሁ ከኛ ጋር እንደተለመደው በቀጥታ እየተሳተፋችሁ እንድትቆዩ ነው በአክብሮት የምንጋብዛችሁ። የዛሬ ቆይታችን ያማረ የሰመረ እንዲሆን ልባዊ ምኞታችን ለመግለጽ እንወዳለን። ያዕቆብ፣ እንግዲህ የዛሬ ውይይት መጀመሪያችን መሆን የሚሆነው ወልዲያ ከተማ የተፈጸመ አንድ ጥቃት አለ፣ ስለዚህም ጉዳይ እናደርሳለን። ሶማሊያ ክልልም የተፈጸመ አንድ ጉዳይ አለ፣ ስለዚህም ወደ ተመልካቾቻችን እናደርሳለን። ከዛ በኋላ ወደ ብልጽግና ሙስና ቅሌት እንገባለን። ለመጀመሪያ ያህል የሶማሌውን ላስቀድምና ከዛ በኋላ ወደ ወልዲያ እንገባለን። ሶማሌ ክልል ላይ እጅግ በጣም የሚደንቅ መረጃ ዛሬ አይቻለሁ፣ ተመልክቻለሁ። ይኸውም እንግዲህ የክልሉ መንግስት አንድ መኪና ሙሉ የጦር መሳሪያ ወደ ካምፕ ወይንም የክልሉ የጸጥታ ኃይሎች ወዳሉበት አካባቢ በሚያጓጉዙበት ጊዜ አጋጣሚ መንገድ ላይ መኪናውን ወይም ተሽከርካሪውን ከነ ጦር መሳሪያ ጭነት ያገኙት የአካባቢው ነዋሪዎችና ሚሊሻ አባላት ሙሉ በሙሉ የአንድ ሙሉ መኪና መሳሪያውን
ዘርፈዋል። ይህን መዝረፋቸውን ደግሞ የክልሉ መንግስት መገናኛ ባለ ብዙሃንም ዘግበዋል። የክልሉ መንግስትም በራሱ በኮሚኒኬሽን በኩል ዘግቧል። እንግዲህ ማህበረሰቡ ሚሊሻ አባላት የራሱ የመንግስት ሚሊሻ አባላትም ጭምር ሶማሌ ክልል ላይ የጦር መሳሪያ ከመንግስት እየቀሙ ናቸው፣ ከመንግስት ተሽከርካሪዎች እየዘረፉ ናቸው፣ ከነ ተሽከርካሪዎቻቸው ማለት ነው። ይህ በጣም የሚደንቅ የሚገርም መረጃ ነው። እዛም አካባቢ በእርግጥ ጦርነት እንዳለ ሁላችን የምናውቀዋለን። በየጊዜው ይህንን በመለከት መረጃ ወደ ተመልካቾቻችን ስናቀርብ ቆይተናል። ሶማሌና አፋር ክልል አዋሳኝ አካባቢዎች እጅግ በጣም ከፍተኛ የሚባል ውጊያ ጦርነት መቀስቀሱን እናውቃለን። አሁን እንግዲህ የሶማሌ ክልል ነዋሪዎች የዘረፉት የጦር መሳሪያ ነዋሪዎችም ብቻ ሳይሆን በመንግስት የሚደገፉ የመንግስት ሚሊሻ አባላት የዘረፉትን የጦር መሳሪያ ለምን ዓላማ ያውላሉ የሚለው እስካሁን የተገለጸ ነገር የለም። ይህ እጅግ በጣም የሚደንቅ የሚገርም መረጃ ነው። ከዚህ በተጨማሪ ወደ አማራ ክልል ስንመለስ ደግሞ ከአማራ ክልል እንግዲህ ከአድማ ብተና በርካታ ትልቅ የጦር መኮንኖች የክልሉ አድማ ብተና ኃላፊዎች እየከዱ ፋኖን መቀላቀል ቀጥለዋል። እንግዲህ ሰሞኑንም እየዘገብን ነበር፣ ጀነራል ተፈራ ማሞ ፋኖ መቀላቀላቸውን፣ እንዲሁም ተዘራ ንጉሥ የሚባሉትም የክልሉ አድማ ብተና ወይንም በቀድሞ ልዩ ኃይል ውስጥ ብርጋዴር ጀነራል የነበሩትም ፋኖን መቀላቀላቸውን ዘግበንም ነበር፣ የተለያዩ ዳሳም አድርገን ነበር። በዚህ ዙሪያ ዛሬም ትናንትም ፋኖን የተቀላቀሉ የክልሉ የአድማ ፖሊስ አባላትና መኮንኖች እንዳሉ እየወጡ ያሉ መረጃዎች ያመለክታሉ። በዚህ ዙሪያ አንተም የምታቀርባቸው መረጃዎች ይኖራሉ የሚል ተስፋ አለኝ። ነገር ግን ሌላው ወደ ወልዲያ አካባቢ ያለው ነገር እጅግ በጣም የሚገርም ነው። ማታ ከእኩለ ሌሊት ጀምሮ ተኩስ ነበር። ወልዲያ ከተማ ውስጥ ተኩሱ የነበረው በከተማይቱ በሚገኝ አንድ ፖሊስ ጣቢያ ላይ ነው። በዛች ፖሊስ ጣቢያ እንግዲህ የፋኖ ኃይሎች ናቸው የተባሉት ተኩስ ከፍተው ሁለት የፖሊስ አባላትን ገለዋል። እንዲሁም ከሶስት ከአራት የሚበልጡትን አቁስለዋል። ከዛ በተረፈ የተረፉትን ማለት በሰላም ያገኟቸውን ወደ ሁለት ሶስት የሚጠጉ የፖሊስ አባላትን ይዟቸው ተሰውረዋል፣ ሄዷል ተብሏል። ይሄ እንግዲህ በጣም የሚገርም የሚደንቅ ነገር ነው። የክልሉ መንግስት በአሁኑ ሰዓት ሁሉንም አካባቢ ነፃ አድርጌያለሁ፣ ክልሉ ውስጥ ከሚገኙ 266 ወረዳዎች 258 ወረዳዎች በእጄ ላይ ናቸው፣ የቀሩት 8 ወረዳዎች ብቻ በፋኖ እጅ ይገኛሉ። ስለዚህ ክልሉ በአንጻራዊነት ወደ ሰላም እየመጣ ነው፣ የክልሉ መንግስትም ማዕከላዊ ብልጽግናም ክልሉን ማስተዳደር መቆጣጠር የሚችልበት አቅም ጉልበት እየገነባ ነው የሚል ፕሮፓጋንዳ ሰሞኑን ሰሩ ነበር። እንግዲህ ይህን በተደጋጋሚ ውሸት መሆኑን የሚዲያ ፕሮፓጋንዳ ዘመቻ መሆኑን እንዲሁም የፋኖን ኃይል ለማዳከምና በክልሉ ውስጥ መንግስት ስርዓት ብልጽግና መሰረት ያለው ለማስመሰል የሚደረግ ፕሮፓጋንዳ መሆኑን በተደጋጋሚ ስንሰራ ነበር የቆየ ነው። ይህን እንግዲህ በተጨባጭ የሚያሳዩ ነገሮች አሁን እየተከሰቱ ናቸው። ብልጽግናም በራሱ ማዕከላዊ ብልጽግናም የአማራ ክልል ታጣቂዎችን ወይንም ፋኖን በአጠቃላይ አሽመድምጃ ያለው አቅም ጉልበት የላቸውም፣ ለሀገሪቷም ለክልሉም ስጋት ከሚሆንበት ደረጃ ወርድ ብሎ በተለያየ ጊዜ መግለጫ እየሰጠ ነበር። ነገር ግን ይህን መግለጫ እየሰጠ በነበረበትም ጊዜ እንኳን በክልሉ ውስጥ እየተንቀሳቀሱ የብልጽግና ከፍተኛ ባለስልጣናትን የስራ ኃላፊዎችን እያገቱም እየገደሉም ከፍተኛ የሚባል ጥቃት እየፈጸሙ መሆናቸውንም በተከታታይ እያየን ያለ ነው። እነዚህ ጥቃቶች እንግዲህ ተቆጣጥሯል በተባሉ ገጠራማ አካባቢዎች ብቻ አይደለም፣ ትልልቅ የዞን ከተሞችም ጭምር እየገቡ ጥቃት እየፈጸሙ መሆናቸውን መንግስትን፣ ብልጽግናን፣ በአጠቃላይ ብልጽግና ሹማምንትን ከፍተኛ የሚባል ስጋትና ችግር ውስጥ መክተታቸውን ሁላችንም እናውቀዋለን። ባል እንግዲህ በዚያው በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን የዞኑ ዋና አስተዳዳሪ የነበሩትን በተመሳሳይ መልኩ መስጊድ ሰግደው ሲመለሱ በአቅራቢያቸው መግደላቸው ይታወቃል። የዚህ ገዳዮች በእርግጥ ፋኖ ናቸው የሚል ደረጃ ምንም የወጣ የለም። እስካሁን ማን ይግደል ማን ተጨባጭ መረጃ የወጣ የለም። የዛሬው ደግሞ የወልዲያ ከተማው ተደጋግሞ ከሚፈጸሙት አንድ ሆኖ ተከስቷል። እንግዲህ ወልዲያ ከተማ ትልቅ ከተማ ነች። የመንግስት የብልጽግና መዋቅርም የጸጥታ መዋቅርም ማለት በስፋትም የሚገኝበት ከተማ ነው። ነገር ግን በዚህ ከተማ እንደዚህ አይነት የክልሉ የጸጥታ ኃይሎች ባሉበት፣ የአካባቢም የጸጥታ ኃይሎች ባሉበት፣ መንግስትም በራሱ መከላከያ ሰራዊትና ፌደራል ፖሊስ አሰማርቶ ጥበቃ በሚያደርግበት ዞን ላይ ወይም ከተማ ላይ እንደዚህ አይነት ጥቃት በፋኖ ኃይሎች ይፈጸማል ማለት ፋኖ በአሁኑ ሰዓት ምን ያህል አቅም እየገነባ እንደሆነ፣ ምን ያህል አደረጃጀቱን እያሰፋ እንደሆነ የሚያመላክት የሚያሳይ ነገር ነው።
ስለዚህ በኔ በኩል ያሉት ሰዎች እነዚህ ናቸው። በእነዚህ ጉዳዮች ላይ የምትጨምራቸው ነገሮች ካሉ ጨምርና ከዛ በኋላ ወደ ቀጣይ ርዕሰ ጉዳያችን እናልፋለን። እሺ ታጁ በእነኚህ ጉዳዮች እንግዲህ ላይ ብዙ የምጨምረው ነገር የለም፣ መረጃዎች ናቸው። ያው ሰነዳችንም ከዚሁ ጋር የሚያያዝ ነው። በመሰረቱ በመሰረታዊነት ከሰነዱ ጋር የሚገናኙ ጉዳዮች ናቸው። በተለይም በሶማሌ ክልል በሶማሊያ በዋናዋ ሶማሊያ ድንበር አካባቢ በኢትዮጵያና ሶማሊያ በሚዋሰኑበት ጋልሙዱክ ግዛት ውስጥ የተከሰተው ክስተት ከመሳሪያ ጋር ተያይዞ አንተ ያቀረብከው ነገር እጅግ አስደንጋጭም ለኢትዮጵያ ብቻ ሳይሆን ለምስራቅ አፍሪካም ኢትዮጵያ ምን ያህል የስጋት ምንጭ እየመጣች እንደሆነ የሚያመላክት ነው። እንግዲህ ሀገሪቷ ከዝርፊያ፣ ከሌብነት፣ ከነኚህ አይነት ተግባራትን ባሻገር ለአካባቢው ወይም ለቀጠናው የጸጥታ ስጋት ምንጭ ወደ መሆን መሆኗን የሚያመላክት ነው። ብዙዎችም እንደዛ እያሉ ነው። ብዙ የውጭ ተንታኞች ሁኔታውን እየተከታተሉ ያሉ ዛሬ ይህንን እያሉ ናቸው። እንግዲህ በኋላም ከሰነዱ ጋር አገናኝተንም ማንሳት እንችላለን። ምክንያቱም በአሁኑ ሰዓት የሌብነት እና የዝርፊያው ደረጃ ብልጽግናው መቆጣጠር ከሚችለው በላይ ስለሆነ ብልጽግናው ኦልሞስት ውቅያኖስ ውስጥ እንደሰምጧል በቃ እና መውጣትም የማይችልበት ደረጃ መሆኑን በሰነዱም አምነዋል። በኋላ ራሱ እናያለን በስፋት ምን ምን ብሎ ራሱ ላይ እንዳመነ እናሳያለን። ግን ይሄም አንዱ አመላካች ነው። መከላከያ ውስጥ ያሉ አባላት መከላከያ እንደ ተቋም ሳይሆን መከላከያ ውስጥ ያሉ እንደዚሁ እጃቸው የቆሸሸ የሀገር ሀብት የሀገር ጥቅም የማይታያቸው በግል ጥቅም የታወሩ ግለሰቦች መከላከያ መዋቅር ውስጥ የሚገኙ ግለሰቦች እንግዲህ መሳሪያ በእጁ የገባ መሳሪያውን ይሸጣል። እግረኛ ወታደር ራሱ እኮ የተወሰነች በኪሱ ያለችዋን በቦንዳ ውስጥ ያለችዋን ከላይ ላይ አውቶ ይሸጣል። በየቦታው የሚታየው ይሄ ነው። ጥይት ይሸጣል፣ መሳሪያውን ይሸጣል። ከፍ ያለ ማዕረግ ያለው ደግሞ ከታጣቂ ኃይሎች ጋር እየተደራደረ በሚሊዮኖች እንትን ይሸጣል እኮ መጋዘኖች አሁን እዛ ጋር ተዘረፈ ያ ተወሰደ የሚባለው እኮ እንደዚሁ እንዳይመስለኝ። በውጊያ አይደለም እኮ የሚወሰደው፣ የራሱ አሰራር አለው። እና ይህ የስርዓት ብልሽት አንዱ ማሳያ ነው። እንግዲህ የጸጥታ መደፍረስ ውጤቱ ይሄ ነው የሚሆነው። የውጊያ የተራዘመ ጦርነት ውጤቱ ይሄ ነው የሚሆነው። አጠቃላይ ፈላሸት፣ የግብረ ገብነት መጥፋት ነው የሚሆነው። እና አሁን ከነዳጅ ሶማሌ ክልል በነዳጅ ነበር የሚታማ እንደምታስታውሰው፣ ባለፉት አመታት ነዳጅ ከሀገር እየወጣ ነው በዛ ክልል በኩል ተብሎ በጣም ይታማ ነበረ። ግን አሁን ወደ እንትን ተሸጋግሯል፣ ወደ ጦር መሳሪያ ተሸጋግሯል። ይሄን ምንድን ነው የሚሉት መሰለ፣ ከዚህ ጋር ከዛሬ ጋር ተያይዞ መሳሪያው ለኢትዮጵያ መከላከያ ሰራዊት እንደሆነ 4 ሚሊዮን ብር አካባቢ እንደሚገመት ነው ግዢው። ሚሊዮን መሳሪያ ነው ግን የተሸጠላቸው በ1 ሚሊዮን ነው። እንትን ነው የሚገርም ማለት ነው ወደዛ የተላለፈው የሚባለው እና ሶማሊያ ውስጥ ያለው አንደኛው ግዛት ውስጥ ያለው መሪ የአንደኛው ግዛት መሪ ከሌላኛው ጋር ይቀናቀናል። ስለዚህ በምርጫ ተወዳድረው አንደኛ ስለዚህ እኔን ሊወጉበት ነው በሚል ጥቆማ ሰጥቶ ነው የሚገርም። ህዝብ ቀስቅሶ እንዲይዙ ተደረገ እንጂ መሳሪያው ያልፍ ነበር። ወዴት እየሄደ እንደሆነ አይታወቅም። ምናልባት አልሸባብም እየደረሰ ሊሆን ይችላል፣ አይታወቅም። ማን የገዛው እንደሆነ ለማን እየተላለፈ እንደሆነ አይታወቅም። ለአልሸባብም ሊሆን ይችላል የሚደርሰው፣ ለኢትዮጵያ ጠላቶች ሊሆን ይችላል፣ ካልሻም ባሻገር ላሉት ማለት ነው። ሶ እንደዚህ አይነት ሁኔታ ውስጥ ያለው ነው እና በኋላም ከእንትኑ ጋር እንገናኛለን። አጠቃላይ የስርዓት ውድቀት ማሳያ ነው ያቀረብከው መረጃ፣ የስርዓት ውድቀት አይነተኛ ማሳያ ነው። በኢኮኖሚ መዋቅር ያለው፣ በፍትህ መዋቅር ያለው፣ በአስፈጻሚ ውስጥ ያለው፣ በማንኛውም ደረጃ ያለው እጁ የገባውን ነው። አሁን ሰው ብድግ አድርጎ እየሄደ ያለው እጄ ከምንድን ነው እያለ ነው። በዚህ አይነት ደረጃ ላይ ያለው ስርዓቱ እና ታጁ፣ ወደዛ ብናልፍ ይሻላል። ወደ ብልጽግናው ጉደኛ ሰነድ ብናልፍ ይሻላል ብዬ አስባለሁ፣ ለውይይታችን እንዲሆን በዛ ላይ የምለው ይሄንን ብቻ።
እሺ መልካም ያቆብ ቀጣይ ምን መልከተ እንግዲህ እንደልኮ እንደተከስከው እዚ ስክሪን ላይ እንደምገኘው እንግዲህ በዛው ዙሪያ በርካታ መነሱ ጉዳዮች አሉ። አሁን የተነሱትም በቀጣይ ከነዚህ ጉዳዮች ጋር የተያዙ ናቸው። እነዚህን አያይዘን እስኪን መልከታለን። ለዛሬው እንደ ሰነድ ወደ ተመልካቾቻችን ለማቅረብ ቃል የገባነው ሰነድ ይሄው ስክሪን ላይ የምገኘው ሰነድ ነው። ሰነዱ በውስጥ በርካታ ጉዳዮችን ይዟል። እነዚህን ሰነድ ማለት ይህን ሰነድ አንተም ብዙ ነገሩን ተመልክተሃል አይተሃል ብዬ አምናለሁ። ሰነዱ እንግዲህ ይሄ ነው። ተመልካቾቻችንም ይታያቸዋል ብዬ አስባለሁ። የሰነዱ ይዘት እጅግ በጣም የሚገርም ነው። ሙሉ አይደለም። ሊሳነ ብልጽግና ይባላል። በዚሁ ዓመት ብልጽግና ለራሱ ለግምገማም ውስጡን ካየ ከፈተሸን በኋላ ከገመገመ በኋላ መጨረሻ ላይ ይፋ ያደረገው ሰነድ ነው። ሰነዱ እንግዲህ ስርዓቱ በአጠቃላይ በሙስና በሌብነት ምን ያህል እንደበሰበሰ ምን ያህል አቅም ጉልበት እንዳጣ የሚያመላክት የሚያሳይ ሰነድ ነው። ሙስናውን ከማቆም በላይ ሌብነቱን ከማቆም በላይ ሌብነቱ እየሰፋ መጥቶ እየበዛ መጥቶ በአሁኑ ሰዓት የስርዓቱ ያገዛዙ ስጋት መሆኑን ብቻ ነው የጠቆመው። እንዴት ማቆም እንችላለን? እንዴት መግታት እንችላለን? የሀገር ሀብትና ንብረት ከዝርፊያ እንዴት ማዳን እንችላለን? የሚለው ለአገዛዙም ለስርዓቱም ብዙም የሚያስከፋም የሚያስጨንቅም ጉዳይ አልሆነም። ነገር ግን ከዚህ ባሻገር እንዴት ነው ማለት አመራሮች በሙስና ከሚደርስባቸው ጥቃት መታደግ የምንችሉት ወይም ማትረፍ የምንችለው እንዴት ነው የሚል አይነት ሰነድ ነው ይዞ የወጣው። እንግዲህ ሌባ ሌባ ነው፣ ዘራፊ ዘራፊ ነው፣ ሙሰኛ ሙሰኛ ነው። በሀገራችን ህግ አለ፣ ህገ መንግስት አለ። የሚጠየቅበት ለህግ የሚቀርብበት የራሱ የሆነ ስርዓት አለው። ይህ ስርዓት ባለበት ሀገር ለዛውም ጠቅላይ ሚኒስትሩ የጸረ ሙስና ኮሚሽንን በስራቸው አስገብተው በጽህፈት ቤታቸው እየመሩ መሆናችን ሁላችንም እናውቋለን። የፖለቲካ ተቋም አይደለም፣ ገለልተኛ ተብሎ የሚጠቀስ የሚታመን ተቋም ነው። ሀገሪቷ ውስጥ መሰል ዝርፊያዎች፣ ሌብነቶች ከተፈጸሙ ለወይም ለመንግስትም ለተፎካካሪ ተቋሚም ሳይወግን መሪህን ፍትህ አድርጎ ማንንም ተጠያቂ ሊያደርግ የሚገባው እንደ ፍትህ አካላት ወይም ተቋማት የሚቆጠር ተቋም ነው። ይህ ተቋም ባለበት ሀገር እንግዲህ ሙሰኞችን እንዳገዛዝም እንደ ስርዓትም እንደ ብልጽግና ማጋልጦ አሳልፎ ለጸረ ሙስና ኮሚሽንም ለፍትህ አካላትም ለጸጥታ አካላትም መስጠት ሲገባው እዚህ ሰነድ ውስጥ እንግዲህ እየጠፉብኝ ነው የምለው አመራሮች እየጠፉብኝ ነው፣ እየወደቁብኝ ነው፣ ሙስና እያጠፋቸው ነው የምለው እንግዲህ ከዘረፉ በኋላ ከሰረቁ በኋላ የያዙትን ይዘው እነሱ መታ መታ ነው የሚሉት። መታ መታ አድርገው ላሽ ነው የሆነ ነገር ያገኛሉ፣ የሆነ ነገር ይሰራሉ፣ ይገነባሉ። ከዛ በኋላ ስራውንም ጭምር መስራት አይፈልጉም። እዛ ቦታ መቆየትም መቀመጥም አይፈልጉም። እንደዛ እየሆኑ መቀጠላቸውን ሁላችንም ያው እናውቀዋለን። ነገር ግን ይህን ራሱ ማረጋግጧል። ይሄ ሰነድ በራሱ የሚያሳያቸው ነገሮች እንዳለ ሆኖ ባለፈው ደግሞ ምክር ቤት የህዝብ ተወካዮች ምክር ቤት በነበረው ስብሰባ ላይ ሀገሪቷ ውስጥ በአጠቃላይ መንግስታዊ ሌብነት ስር መስደዱን ሰፊ ሽፋን ማግኘቱን ሀገሪቷም በመንግስት ሌብነትም ዝርፊያም እጅግ በጣም እየወደመች እየጠፋች ምክር ቤት አባላት ለዛውም የብልጽግና ተወካዮችም ጭምር ራሳቸው መስክረዋል። መንግስት ይህን ለማስቆም ምን አይነት ጥንቃቄ እያደረገ ነው፣ ዝግጅት እያደረገ ነው በሚለው ጠይቀዋል። ነገር ግን እጅግ በጣም የሚገርመው ይህ ሰነድ እንግዲህ አሁን ጉዱን ያሳየናል፣ ብዙ ነገሩን። ጠቅላይ ሚኒስትሩ በዚህ ስብሰባ ምንድን ነው ያሉት? ኢትዮጵያ ውስጥ ማንም ከየትም መጥቶ ቢያጣራ በመንግስታችን ውስጥ ሌብነት፣ ሙስና ሊያገኝ አይችልም ብለዋል። እጅግ በጣም የሚገርመው የሚደንቀው ይህን ባሉበት በዚሁ ዓመት ደግሞ ሊሳነ ብልጽግና ብለው ብልጽግና በሙስናና በሌብነት መጨቄቱን መበስበሱን ስርዓቱም በዚሁ ምክንያት እየደከመ እየጠፋ መሆኑን ገልጸው መጥተዋል። በሌላ አገላለጽ ማለት በሌላ መረጃ ደግሞ ጠቅላይ ሚኒስትሩ ራሳቸው ወላይታ ሶዶ አምና በዚህ ወቅት በሄዱበት ንግግር ሲያደርጉ እንግዲህ ለዘራፊዎች እውቅና ሰጥተዋል፣ ለሌቦች እውቅና ሰጥተዋል። ዝረፉ፣ ስረቁ፣ በሙስናም አገኙ ምንም ችግር የለውም፣ ግን አታሸሹ፣ ሀገር አልሙ፣ በየአካባቢያችሁ ልማት ስሩ ነው ያሉት። እንግዲህ ሁላችንም እንደምናውቀው ይሰራሉ። የሰረቁት ሰዎች የዘረፉት ሰዎች ከወላይታ ሰርቆ አዲስ አበባ ቢሰራ ነው፣ ከወላይታ ሰርቆ ሐዋሳ ቢሰራ ነው፣ ከኮንሶ ሰርቆ ሶዶ ቢሰራ ነው፣ ከአዲስ አበባ ሰርቆ ወደ ክልል ከተሞች ቢሄድ ነው። የትም ይሄድ አይደለም። ነገር ግን የሀብቱ ባለቤት ህዝብ ነው ወይስ ግለሰብ ነው፣ ሌባ ነው፣ ዘራፊ ነው የሚለው ነው ያልተለየው። እና በዚህ አጋጣሚ ለሌቦች ለሙሰኞች ፈቃድ ከሰጡ እና እንዲሰርቁ እንዲዘርፉ ዘርፈው ሰርቀው እንዲያለሙ ፈቃድ ከሰጣቸው በኋላ መጨረሻ ላይ የባለስልጣናትን ሌብነት በዚህ ደረጃ የስርዓቱ አደጋም
እነዚህ ሌቦች እየጠፉብኝ ነው፣ እያጣኋቸው ነው፣ ሙስና እያጠፋብኝ ነው ብሎ በመንግስት ደረጃ ሰነድ አዘጋጅተው በዚህ ደረጃ ሲንቀሳቀሱ ማየት እጅግ በጣም የሚገርም የሚደንቅ ነገር ነውና፣ እስኪ ያቂ ወደ አንተ ልመለስና አንተም ብዙ ነገሮች ካሉ ጀምር፣ ከዛ በኋላ ወደ ዋናው ሰነዱ እንገባለን። ተመልካቾቻችን ድምጻችን ትንሽ እየቆየ ነው ደርሰው ከያቆብ ጋር ያለን የድምጽ ልውውጡ እየቆየ ይደርሳል። ለዚህም ይቅርታ እንጠይቃችኋለን። ያቆብ መቀጠል ትችላለህ። እሺ ታዩ፣ ያው አድማጭ ተመልካቾቻችን ይረዱናል ብዬ አስባለሁ። የድምፅ ትንሽ ከኮኔክሽን ጋር ተያይዞ የመዘግየት ነገር አለው እና ይህን እንድረዱልን በዚሁ አጋጣሚ ለመግለጽ ነው። ያው እንግዲህ ሰነድ ብለን እንጥራው፣ ሰነድ የሚባል ያው ብልጽግናም ለአቅመ ፓርቲነት በቅቶ ሰነድ የሚባል ነገር እንዲወራለት ስለፈለገ ሰነድ በሰነድ እንደሚመራ ለማሳየት ብሎ ሰነድ የሚል ነገር አመጣና አባላቱን ለማደናገር አለሁ ለማለት እንደ ድርጅት አለሁ ለማለት አባላቱን ለማደናገር ወደታች የወረወረው እንጂ ድርጅቱ በሰነድ የሚመራ አይደለም። በመሰረቱ በሰነድ የሚመራ አይደለም። በአንድ ሰው ጭንቅላት ነው የሚመራው፣ በአንድ ሰው ቅዠት ነው የሚመራው፣ በአንድ ሰው ህልም ነው የሚመራው። ጠዋት የታየው ነገር እሱ ፖሊሲ ነው። አሁን የሰነድ ላይ የተባለው ጉዳይ ተግባራዊ ይሆናል ማለት አይደለም። ግን ያው ስላቀ ውስጣቸው ያለውንም ችግር ምናልባት ከሱ በታች ያሉ ሰዎች በዚህ ይሄ ጉዳይ በጣም እየተንሸራሸረ በስፋት እየተንሸራሸረ መሆኑን ስለሚያሳይ ለዛ ነው ያነሳ ነው እንጂ ብልጽግና በሰነድ ይመራል የሚል እምነት ይዘን አይደለም። በሰነድ አይመራም ብልጽግና። ብልጽግና የሚመራው በአንድ ግለሰብ ቅዠት ነው፣ በአንድ ግለሰብ ቅዠት ነው። እሱ ጠዋት ያለው ፖሊሲ ይሆናል፣ እሱ ጠዋት ማታ ያሰበው ደግሞ ለነገው ፖሊሲ ይሆናል። እንደዛ ነው በቃ ሀቆ ይሄ ስለሆነ ማለት ነው። በማስረጃ ማሳየት ስለምንችል በሰነድ ፖሊሲ አልተመርተው አያውቁም ስድስቱን ዓመት ነው። ስለዚህ ይህንም በዛ ካልኩ በኋላ ሰነድ ወዳልነው ነገር ስንመጣ የተለያዩ የፖለቲካ ፓርቲዎች እንግዲህ የፓርቲዎቻቸውን አስተሳሰብ ለመቅረጽ ከርዕዮተ ዓለም ዙሪያ፣ በፓርቲ ፕሮግራሞች ዙሪያ፣ በፓርቲ ፖሊሲዎች ዙሪያ የአባላቶቻቸውን አስተሳሰብ ለመቅረጽ የተለያዩ ሰነዶችን ያዘጋጃሉ። የፓርቲ ልሳኖች ይኖራሉ። በኢህአዴግ ጊዜ እንደምናውቀው አዲስ ራዕይ የሚባል አብዮታዊ ዲሞክራሲ የሚባል ጋዜጣ አለ። በክልል ደረጃ ያሉ ጋዜጦች እንደተጠበቁ ሆነው ማለት ነው የነ ደኢህዴን፣ የኦህዴድ፣ የህወሓት፣ የብአዴን የክልላዊ ጋዜጦች የፓርቲ ልሳኖች እንደተጠበቁ ሆነው በሀገር ደረጃ አዲስ ራዕይ የሚባል አለ። አብዮታዊ ዲሞክራሲ የሚባል ጋዜጣ ደግሞ እንደነበረ እናስታውሳለን። አሁን በዚሁ ልክ እንግዲህ እኔም ፓርቲ ነኝ ከማናንሼ በሚል የመጣው ብልጽግና ልሳነ ብልጽግና የሚል ነገር እያሳተመ መወርወር ጀምሯል እና ባይዘ ይሄ ነገር ቆይቷል። በየጊዜው የሚሰጣቸው ነበረ፣ ግን ያው የሚጠቀመው እንትን አይደለም፣ የማታገያም አይደለም፣ መተጋገያም ማታገያ ሰነድም አይደለም፣ ማደናገሪያ፣ ተራ ማደናገሪያ ነው። አባላቶቹን ለማደንዘዝ ለተወሰነ ጊዜ ተስፋ የሚመስል ነገር ምናልባት ለማይገባቸው ሰዎች ነው ተስፋ የሚመስል ነገር ለመስጠት፣ ለሚረዳ ሰው የሚሰጥም ሆኖ አይደለም። ይሄኛውን ስፔሲፊካሊ ሳይ ምንድነው መሰለ እንትን ያለኝ ብልጽግና በዚህኛው በመጨረሻው በሰነዱ መጨረሻ ላይ ባሉ ሶስት ገጾች በተለይ በእነኛ አሁን እዚህ በገጻችን ላይ ፊት ለፊት አምጥተን ባሳየነው ላይ ፓርቲው ምንድን ነው ያሳየው፣ የኢትዮጵያ ስዕል ምን ይመስላል፣ በዚህ ውስጥ በዚህ የፓርቲው ወይም የብልጽግና ሰነድ ውስጥ የኢትዮጵያ ስዕል ምን ይመስላል፣ ኢትዮጵያ ምን ትመስላለች የሚለውን ነገር ነው የማይሆነ። ስለዚህ በዚህ ውስጥ ሳይ ኢትዮጵያ የተዘረፈች ተሰረቀች፣ እየተሰረቀች እየተዘረፈች እንደሆነ ነው ፓርቲው ያመነው በግላጭ ማለት ነው። እና ዝርፊያውና ስርቆቱ ፓርቲውን መዋጡን ፓርቲው ከሚታገልበት ደረጃ አልፎ ከዚህ በኋላ መታገል የማይችልበት ደረጃ ላይ መድረሱን ነው እኔ ያየሁት። እና እንዲህ አይነት ሰነድ ሲዘጋጅ የፓርቲ ሰነዶችን አይተን እናውቃለን፣ ከዛ ፊት ጋዜጦችንም አይተን እናውቃለን። መረር ያለ አቋም ነው፣ የማይናወጥ አቋም ነው የሚያንጸባርቁ ብዙ ጊዜ ማለት ነው። ጠንከር ያለ እይታ ትንታኔ ችግሮቹን በደንብ አድርጎ በጥልቀት ይተነትናሉ። በጥልቀት በውርድና በስፋታቸው ልክ ተንት ነው
ከዛ በኋላ መፍቴንም በዘልክ ነው የምጠቁመው። እኔ ከዚህ በፊት የማውቃቸው የፓርቲ ሰነዶች የፓርቲ ልሳኖች እንደዛ ነው። ይሄኛው ግን እንደምታየው ችግሩንም ወይ በደንብ አልተነተነ። ስለ ሙስና አነሳ፣ ስለ ሙስና አላለም። እንደውም ለዝርፊያና የተጠቀማቸውን ቃላት እንድንጠቀም ይሻላል። ስርቆትና ዝርፊያ ነው ያለው እንጂ ሌብነትም አላለም ሙስና ማለት። ከዛ በላይ ነው ያሳለፈው ይሰነዱ ማለት ነው። ከዛ በላይ ያሳለፈው አሁን ያለው ስርቆትና ዝርፊያ በሚል ነው የገለጸው። ስርቆትና ዝርፊያ በሚል ነው ሰነዱ ያስቀመጠው። ስለዚህ በእነኛ ቃላት ደረጃ አገሪቷ ምን አይነት ሁኔታ ውስጥ ነች ያለችው በአሁኑ ሰዓት? ሁሉ እየሰረቀ ሁሉ እየዘረፈ መሆኑን ያመለክታል። ከዛ እኔ በኋላ ላይ እንመጣበታለን በስፋት እንጂ ምንድነው መሰለ የሚለው ሰነዱ የሰነዱን መንፈስ ስታይ ኦቨርኦል መንፈስ ሊያሰርጽ ፈልገው አሳሰብና መንፈስ በአባላት ውስጥ ሊያስቀምጥ አይምሮ ውስጥ ሊያስቀምጥ ያሰበውን ሐሳብ ስታይ እንዳትታገሉ የሚል ነው። ስርቆትና ዝርፊያን እንዳትታገሉ ምክንያቱም ትጎዳላችሁ የሚል መንፈስ አለ። ስርቆትና ሌብነትን የምትታገሉ ከሆነ ከእናንተ በላይ ያሉ ኃላፊዎች ጉልበት ስላላቸው አቅም ስላላቸው ሊጎዷችሁ ይችላሉ፣ ይጎዳሉ። ስለዚህ እንዳትታገሉ የሚል ማስፈራሪያ ነው። ሳይኮሎጂ እንደዛ ነው፣ በሃይንድ ያለው ማለት ነው። በሌላ መንገድ ሲተረጎመው ሊያሰርጽ ያሰበው የሚያበረታታ አይደለም። አባሉ ሌብነትን ስርቆትን እንድታገል የሚያበረታታ ሳይሆን ሊጎዷችሁ ይችላሉ የሚል መልእክት አለው። ባለስልጣናት ሊጎዷችሁ ይችላሉ፣ ስለዚህ እንዳትገቡበት እንዳትነኳቸው የሚል በሌብነትና በዝርፊያ ውስጥ የዘፈቁ አመራሮች ሊጎዷችሁ ይችላሉ የሚል መልእክት አለው። ጎልቶ የሚታየው ይሄ ነው። ሰነዱ ላይ ያየሁት ይሄ ነው። ተስፋ መቁረጥ ነው። ድርጅቱ ተስፋ ቆርጦ አባላትንም እንደዛ እያለ ነው። ምንድነው የምለው? አባሉን ምናልባት አለ ምናልባት ገፍተን ወደ ተጠያቂነት የምንገፋ ከሆነ በስርቆትና በሌብነት ወይም ደግሞ በዝርፊያ ውስጥ የተዘፈቀውን አመራር ወደ ተጠያቂነት የምገፋ ከሆነ ነው የምለው። አይገፋም እኮ ድንገት ባይዘይ እዛ ውስጥ እንደዛ ነው። ምናልባት ወደ ተጠያቂነት የምገፋ ከሆነ አንድ ኢኮኖሚያዊ አቅም ስለፈጠረ መልሶ የታገሉን ሰዎች ሊጎዳ ይችላል። ኢኮኖሚው አቅም ፈጥሯል። ቅድም አንተ ዳቦ ፋብሪካ ግንቡ ትምህርት ቤት ግንቡ ያለው ማለት ነው። ይሄ እኮ ነው ኢኮኖሚው አቅም ስለፈጠረ ኦልሬዲ መልሶ ይጎዳቸዋል እናንተ ታጋዮችን የምትታገሉትን ሰዎች። ስለዚህ እነኚህን አካላት እንድትጠነቀቁ ብሎ ነው ይሄን አሳሰብ ነው የሚያሰርጸው። እኔ በጣም በጣም የሚገርም በኋላም አንድ ባንድ ሊሄድበት ይችላለው የቃላት አጠቃቀሙ የመረጣቸው ማስተላለፍ የፈለገው መልእክት በጥቅሉ ሙስና ሌብነት መታገል የሚያበረታታ ሳይሆን ሌብነት እንዲፈሩ ነው፣ አባላት እንዲፈሩ እና ማነካካት የሚልም ቃል ተጠቅሟል። የሚጠቀሙት አለ ማነካካት ነው አለ። ይሄ በጣም በስፋት አሁን የሚታየው ነው ማነካካት የሚታገሉትን አካላት አንድ ወይ ማነካካት ወይ ደግሞ ማጥቃት። ተነካክቶ በዛ በተሸነፈ እና እንትን ካለ እጁ ከገባበት አለቀ በትንሽዬ ነገር ማለት ነው። እሱ ለምሳሌ 10 ቢሊዮን እየሰረቀ በፌደራል ደረጃ 10 ቢሊዮን 5 ቢሊዮን በቢሊዮን ደረጃ በዶላር እየሰረቀ በፌደራል ደረጃ አንድ ሚኒስተር ወይ አንድ ፕሮጀክት ላይ ያለ ታች ቀበሌ ላይ ያለውን ደግሞ በ3000 ብር ነው ማለት ነው። በ1000 ብር በ3000 ብር ነው። ማን ያስነካል? አለቀ። እንደዛ ነው አፉን የሚያስይዘው። ስለዚህ ማነካካት የተባለው ይሄ ነው እየተከናወነ ያለው ሆኖ ፓርቲው አምኗል እና ድርጅቱ በአጠቃላይ መዋጡን አምኖ በስነ ልቦና ደረጃ እንዳልነካ እፈራለሁ፣ ያፈርሰኛል፣ ሰው አጣለሁ፣ ሙሉን አባል አጣለሁ፣ አመራር አጣለሁ፣ ዝም ካልኩ ደግሞ አባል ይሸሸኛል የሚል ቅድም እንግዲህ መጨረሻ ላይ የተቀመጠው ሬዜ ነው። ይሄ ነው ሂደትን የፈራው አቤ ማለት ይሄ እኮ ነው። አጠቃላይ የአባል ክህደት አባል በቃ በማስ ከእንትን ሊወጣ ይችላል፣ ከፓርቲ ተስፋ ቆርጦ ማለት ነው። በማስ ሊለቅ ይችላል ድርጅቱ። ስለዚህ አሁን የሰረቁትን በስርቆት የተዘፈቁትን ተጠያቂ እንዳያደርግ ፈርቷል። አጣቸዋለሁ ነው የሚለው። አጣለው ሰውን እኮ ነው አጣለው ያለው እንጂ እሴትን አይደለም። ሰው ማጣትን ያስፈራው
እሴትና ተቋም ማጣትን፣ ህግ ማጣትን፣ ህጋዊነት ማጣትን አልፈራም። የፈራው ምንድነው? ሰው አጣለው ነው ያሰረቃቃል። ከተቋም ከእሴት በላይ ግለሰቦችን ነው እነኛን እንዳላጣ። ከዛ ደግሞ ምናልባት እነሱን ሳልነካ ከቀረው ደግሞ ከነካከው አባልን ደግሞ ይመቱና አባላትን ደግሞ ላጣ ይችላሉ። በቅድነት የሚታገሉትን አካላት ደግሞ ላጣ ይችላሉ። ስጋት እኮ ነው፣ ታውቃለህ፣ ፍርሃት ነው። በሁለት መካከል እየዋለ ለመሆኑን ነው የሚያሳየው። እና ታጅር በኋላ የምጨምራቸው ነገሮች ይኖራሉ። በሰነዱ በጥቅሉ በአጠቃላይ ይሄንን ነው የታዘብኩት። የስ የሚያስፈራራ አባላት ሌብነትና ስርቆትን እንዳይታገሉ የሚያስፈራራ የማያበረታታና ስጋት እንዲተው ከፈለጉ እንድነካኩ ከቻሉ እንድነካኩ ካልሆነ ደግሞ እንድተውና ዝም እንድሉ የሚያስጠነቅቅ ነው። በቃ ስነ ልቦናው ከጀርባ ያለው ከመልእክቶቹ ጀርባ አጻጻፉ ጀርባ ስታይ ይሄ ነው። ፊት ለፊት የሆነ እንትን ይመስላል፣ ግን ይሄ መልእክት ስለታየኝ ለጊዜው ይሄ ታየኝ። በኋላ የሚጨምራቸው ነገሮች ካሉ እመጣለሁ። ለጊዜው ይሄን ይመስላል። በጣም አመሰግናለሁ ያዕቆብ። አንዳንድ መነሳት የሚገባቸው ነገሮችን አንስተሃል። የሚገርመው በጣም ማለት እኔ እንደ አገዛዝ እንደ መንግስት ሙስናን፣ ሌብነትን፣ ስርቆትን በዚህ ደረጃ ዲፋይን አድርጎ ይመጣል ብዬ አልጠብቅም። በየትኛውም ጊዜ አላየሁትም፣ አልሰማውምም፣ ወደፊትም አልጠብቅም። ማለት የራሱ የሆነ ዴፊኒሽን አለው። ግለሰቦችን፣ ሌቦችን፣ ዘራፊዎችን በሌላ መልኩ የምታገሉትን ሰዎች እንዴት መግለጽ እንዳለባቸው፣ እንዴት ለህዝብ ማቅረብ እንዳለባቸው እንደ መንግስት እንግዲህ አስብ። ስንት አቅም አላቸው የሚባሉ ዶክተሮች፣ ፕሮፌሰሮች ከዙሪያቸው የተሰለፉበት መንግስት ነው እንደዚህ አይነት ዶክመንት ይዞ የሚወጣው። ዶክመንቱን ውስጡን እናየዋለን፣ ምን ይመስላል፣ በውስጡ የያዛቸው ነገሮች ምንድን ናቸው። በእርግጥ እንደ አገዛዝ እንደ ስርዓት ስርዓቱ በሌብነት ያለበት ደረጃ ምን ይመስላል የሚለውን እስከምናየው፣ አሁንም ይሄ ሰነድ ጸረ ሙስና የሚባለው ተቋም አሁን እንግዲህ ያው ሁላችንም ቅድምም እንደጠቀስኩት እንደምናውቀውም በጠቅላይ ሚኒስትሩ ጽህፈት ቤት ስር ነው ያለው። የህዝብ ተቋም አይደለም፣ ገለልተኛ ተቋም አይደለም። ፖለቲካ የሚመራው ተቋም ነው። ፖለቲከኛውም አንዱና ብቸኛው በሀገሪቱ ጉዳይ ብቻውን የሚወስነው ቬቶ ፓወር የሆነ ጠቅላይ ሚኒስትር አብይ አህመድ የሚመሩት ነው። ስለዚህ ሊያደርግ የሚችለው ሊከስ የሚችለው ሊጠይቅ የሚችለው ሊያጋልጥም የሚችለው ጠቅላይ ሚኒስትሩ፣ ፖለቲከኛው፣ የብልጽግና ፕሬዝዳንት የሚሰጧቸውን ተልእኮ ተቀብሎ ብቻ ነው። ከዚያ ውጭ ምንም አይነት ሚና ሊኖረው አይችልም። ምንም አይነት ስራም ተግባርም ሊኖረው አይችልም። በህይወት ዘመኑ ሲፈጽም ሲያስፈጽም የሚኖረው የሚቆየው የአብይን ተልእኮ እየተቀበለ የብልጽግናን ተልእኮ እየተቀበለ ከብልጽግና ውጭ ያለን አካል እየከሰሰ እያጉላላ እያንገላታ እንዲኖር የተፈለገ ተቋም ነው። ተቋሙ በጠቅላይ ሚኒስትሩ እጅ ባይሆን፣ በፖለቲከኛው በብልጽግና ፕሬዝዳንት እጅ ባይሆን እንደዚህ አይደለም ዲፋይን የሚደረገው፣ እንደዚህ አይደለም የሚጻፈው። ይሄው ጽሁፉ በቀጥታ የጠቅላይ ሚኒስትር አብይ አህመድ ጽሁፍ ነው። ከቃላት አጠቃቀማቸው ጀምሮ በዚሁ ሰነድ ላይ ሰነዱ የጠቅላይ ሚኒስትር አብይ አህመድ ነው። እንግዲህ መደመር መጽሐፍን መደመር ትውልድ መደመር መንገድ ምናምን ብለው በአምስት ዓመት ውስጥ ከአምስት በላይ መጽሐፍ ጽፈዋል አይደለ? መጽሐፍ አይሰለቻቸውም። የሚያውቁትንም የማያውቁትን የቋጡን የባጡን መጽሐፍ አይሰለቻቸውም። በዚህ ምክንያት ምንም የትም ይጻፍ አንድ ቃል አንድ መስመር ያነበበ ሰው ያ ጽሁፍ የአብይ አህመድ መሆኑን ጠንቅቆ ያውቋል። ስለዚህ በሀገር ደረጃ ሙስና ብሔራዊ ስጋት ስለመሆኑ ስላለመሆኑ ኮሚሽኑ በራሱ ጥናት አድርጓል የሚለው ለእኔ ጥያቄ ነው። አላደረገም። በእኔ እምነት ኮሚሽኑ ጥናት አድርጎ ቢሆን ኖሮ ሰነድ ይሁን ሊሳን ብልጽግና ተብሎ የሚጻፈውም በዚህ አግባብ አይደለም፣ በዚህ ቃላትም አይደለም፣ በዚህ ትሆንም አይደለም፣ እንደዛም አይደለም። ኖርማል መጀመሪያ ሰነዱ የአንድ ግለሰብ ነው። ሊሳን ብልጽግና የተባለው ጠቅላይ ሚኒስትር አብይ አህመድ ያው ብዙም ስራ ስለሌላቸው መናፈሻ እየጎበኙ ሽንት ቤቶችን እየጎበኙ ተመሳሳይ ነገሮችን እየጎበኙ ስለሚኖሩ ከዛ ሲመለሱ እንደዚህ አይነት ነገሮችን እየጻፉ ይቀመጣሉ ነው ማለት የሚችለው። ይህን የምልበትም ቃላት አጠቃቀም ቅድም ያልኩት ለምሳሌ
ብዙውን ጊዜ በክልሉ በልኩ እንዳንረዳው ይልቁንም ብዙዎችን ለብነት ዝርፊያ የሚያሳጣን ለልማት ልናውለው የምንችለውን ውስን ሀብት ብቻ ይመስልናል ይላል። ይህን የትኛውም ፖለቲከኛ ይሁን የትኛውም ገለልተኛ የሆነ ተቋም እንደዚህ ሊል አይችልም። ሙሰኛ ይታሰር የሚል ህግ አለ ኢትዮጵያ ውስጥ። የሚታሰረውም ያለ አመክሮ፣ ያለ ርህራሄ፣ ያለ ዋስትና የዘረፈ የሰረቀ ይታሰር ነው የሚለው። ከመታሰርም አልፎ ምናልባት ወደፊት ሀገራችንም ሌሎች ዓለም ሀገራት የሚያወጧቸው አይነት ህጎችን የሚሆን እስከ ሞት የሚደርስ ቅጣት የሚያስቀጣ ነው። ሙስና፣ ሌብነት፣ ስርቆት፣ ዝርፊያ፣ ለዛውም የሀገርን ሀብት የመንግስትን ስልጣን መከታ አድርገው የሚዘርፉ ሰዎች በሌሎች ሀገራት እንደ ሰሜን ኮሪያ፣ ቻይና የመሳሰሉ ሀገራት በሞት ነው የሚቀጡት፣ በሞት ነው የሚቀጡት። ከመንግስትም ከዝርፊያውም ከስርቆቱም ከሙስናውም በሞት ነው የሚለያዩት። ይሄ አለ ሌሎች ዓለም ሀገራት ውስጥ። እነዚህ የዓለም ሀገራት ሙስና የሰሩትን የዘረፉትን የሰረቁትን የሀገርና የህዝብ ሀብት ለግላቸው ያዋሉትን በሞት እያስወገዱ በግድያ እያስወገዱ ባሉበት ዓለም ላይ ብልጽግናና አብይ አህመድን እነዚህ ሰዎች ዘርፈው ሰርቀው የሀገር ሀብትና ንብረት የግላቸው አድርገው ከአመራርነት መውጣታቸው በዚህ ደረጃ ለምን ቆጫቸው ነው? እኔ በጣም የሚገርመኝ ጽሁፋቸው የእሳቸው መሆኑን ለማረጋገጥ ነው። ለጫቸው ያሳጣናል ብሏል። የሀገር ሀብት ብቻ አይደለም እነዚህን ሰዎችንም ጭምር እናጣለን ብሏል። ምን ማለት ነው? ሰዎቹ እኮ እስር የሚገባቸው ሰዎች ናቸው። ማጣት ብቻ ሳይሆን ልክ እንደዘረፉ እንደሰረቁ ከታወቀ መረጃ ካለ ሰነድ ካለ ለፍትህ አካላት ለህግ አካላት ቀርበው በቀጥታ ወህኒ ቤት መውረድ የሚገባቸው ሰዎች ናቸው። በዚህ ደረጃ ሙስና አመራሮቻችንን ያሳጣናል። የሚያሳጣን ገንዘብ አይደለም፣ ሀብት ብቻ አይደለም፣ ብር ብቻ አይደለም። እነዚህን ሰዎች የለፋንባቸው ዶክተሬት ያስተማርናቸው ፕሮፌሰር ያደረግናቸው ከታች አንስተን አመራር ካድሬ ያደረግናቸውን ሰዎች ጭምር እያሳጣን ነው። የለፋንባቸውን ሰዎችን የደከምንባቸው ሰዎችን እያጣን ነው ብሎ ነው ድፋን ያደረገው። ይህን እኔ ጠቅላይ ሚኒስትር አይደለሁም፣ እኔ የሙስና ኮሚሽን ኮሚሽነርም አይደለሁም። ነገር ግን በምን አይነት አገላለጽ ትጠቀማለህ፣ እንዴት ትገልጻለህ ብባል መግለጽ የሚችልበትን ሌላውንም ማስተማር የሚችልበትን ሌላውንም ማቅና የሚችልበትን አውቃለሁ። ነገር ግን በእሳቸው ደረጃ ሲገለጽ ለየትኛውም ነገር ምንም ደንታ የላቸውም። በጠቅላይ ሚኒስትር አብይ አህመድ ሲገለጽ ሲነገር ሲወራ ለየትኛውም ነገር እችን ታህል ማለት ያገባኛል የሚል ስሜት የላቸውም። ሰው ምን ሊለኝ ይችላል የሚል ችግር የለባቸውም። መለስ ብለው የተናገሩትን ያወሩትን የጻፉትን አይተው እንኳን ማስተዋል አይችሉም። ትናንት ምን ብዬ ነው የተናገርኩት? ምን ብዬ ነው ያወራሁት? ዛሬ ምን እያልኩ ነው የምለውን መለስ ብሎ የራሳቸውን የተናገሩትን ያወሩትን ነገር ማየት መመልከት አይችሉም። ይህም በመሆኑ በዚህ ደረጃ ነው እንግዲህ ሙስናና ሌብነትን፣ ሌቦችን፣ ዘራፊዎችን ዲፋይን አድርጎ የመጡት። ዛሬ ላይ ኢትዮጵያዊ ሆኖ ብልጽግና በዚህ ደረጃ ለሌባ የሚሳሳ ከሆነ ለሌባ በዚህ ደረጃ የሚቆራቆር ከሆነ እንግዲህ ተራው ዜጋ ስልጣን ያላገኘ የብልጽግና ካድሬ ያልሆነ ምናልባት ምቹ አጋጣሚ ቢያገኝ ኖሮ ህሊና ባይኖረው ስብዕና ባይኖረው ኖሮ ለሀገርና ለህዝብ ባይጨነቅ ኖሮ ሀገሪቷን ምን ያደርጋት ነበር? ወዴት ይወስዳት ነበር? የሚለው ነገር እጅግ በጣም የሚያሳስብ እጅግ በጣም የሚጨንቅ ነው። ማለት ኃላፊነት የሌለው ነው። አሁን እንደ መንግስት ባለስልጣን ህጋዊ የሆነ መንግስት ቢኖር፣ ህዝባዊ የሆነ መንግስት ቢኖር፣ ለህዝብ የሚያስብ የሚጨነቅ መንግስት ቢኖር ይህን ኃላፊነት ለዝርፊያ ለሙስና የሚጠቀምበት ሳይሆን ለህዝብ አገልግሎት የሚያውለው ኃላፊነት የተያዘው የተሸከመው። ነገር ግን ኃላፊነት የሌለው ዜጋ ምንድን ነው ሊያደርግ የሚችለው? በዚህ ምትክ ኃላፊነት ባይኖረው ስልጣን ባይኖረውም እነዚህን እያየ ምንድን ነው ሊያደርግ የሚችለው የሚለው ነገር በስፋት መታየት ያለበት ጉዳይ ነው። ይቅርታ። ስለዚህም የሌቦች መጥፋት፣ የሌቦች መወገድ፣ ሌቦች ዘርፎ ሰርቀው ስልጣናቸውን ትተው በቃኝ ብለው መልቀቃቸው ብልጽግናን እንዴት እንደዚህ ያስከፏል? እንዴት ያስጨንቋል? እንዴት ያሳስቧል? እያጣን ነው እያሳጣን ነው ብሎ እንዴት በዚህ ደረጃ ይገልጻል?
ሌባን እኮ በህይወት ማጣት ሳይሆን ዘራፊን በህይወት ማጣት ሳይሆን ቅድም እንዳልኩት ህግ ካለ ስርዓት ካለ ለሌላውም ትምህርት መሆን ስላለበት ባለስልጣን ሆኖ ካድሬ ሆኖ አመራር ሆኖ ሲሰርቅ ሲዘርፍ በሌላ መንገድ ነው መወገድ ያለበት። እጅግ በጣም ከፍተኛ የሆነ እርምጃ የሚወሰድበት ህግ ኢትዮጵያ ከመጣ አሁን ከገባንበት አደጋ ለመውጣት ልክ እንደ ቻይና የሚወስዱት አይነት እርምጃ መወሰድ መጀመር አለበት። ይሄን ነው እኔ ማበረታታው። በግሌ ይሄን አበረታታለሁ። እንደዚህ አይነት መለመድ አለበት። ዛሬ ላይ የሚዘርፈው የሚሰርቀው ኢትዮጵያ እንደ ኢትዮጵያ ነባራዊ ሁኔታ ሌሎችም ሀገራት ሊኖር ይችላል፣ ተራ ዜጋው አይደለም። ተራ ዜጋው ሲባል ከመንግስት ስልጣን ከመንግስት ማዕቀፍ ውጭ ያለ ዜጋ አይደለም የሚዘርፈው። መንግስት ጥላ ስር ያሉ ብቻ ናቸው የሚሰርቁት የሚዘርፉት። ሀገሪቷን ባዶ ያስቀሩት መንግስት ኃላፊነት ሹመት የተሻለ ወንበር የሰጣቸው ሰዎች ናቸው። ስለዚህ ነገ ተተኪ ትውልድ እንድማር እንድስተካከል እንድቀና እነዚህን ሰዎች ልክ እንደ ቻይና በመግደል በማስወገድ ጭምር እርምጃ መወሰድ የሚችልበት አሰራር ሊዘረጋ ነው የሚገባው። ዛሬ ላይ ጠቅላይ ሚኒስትሩም ይሄን ነው ማበረታታት የሚገባቸው፣ እንደዚህ አይነት እርምጃዎችን መጣት የሚገባቸው። ሰርቀው ዘርፈው ስለሚጠፉት ሰዎች ወይንም የአመራርነት ቦታቸው ባዶ ስለመሆንበት ሁኔታ መጨነቅ የሚገባቸው ሰዎች መሆን የለባቸውም፣ እንደ ግለሰብም እንደ ድርጅትም። ይሄ እጅግ በጣም የገረመኝ ነገር ነው፣ የደነቀኝ ነገር ነው። በጣም የሚገርም ነገር በዚህ ደረጃ ገልጾ የሚመጣው ፌደራሉ ብልጽግና አምና በዚህ በተመሳሳይ ወቅት የጸረ ሙስና ብሔራዊ ኮሚቴ አቋቁሞ ነበር። ብሔራዊ ጸረ ሙስና ኮሚቴ አቋቁሞ የኮሚቴው ሰብሳቢ የነበሩት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ናቸው። ሰነዱን ሲያቀርቡ አይቻለሁ፣ ተመልክቻለሁ። በአሁኑ ሰዓት ሙስና፣ ሌብነት፣ ስርቆት የሀገሪቷ ብሔራዊ ስጋት ነው ብለዋል። በነገራችን ላይ ሌላው ጦርነቱም እንዳለ ሆኖ ግድያውም፣ መፈናቀሉም፣ የመንግስታዊ ሽብሩም እንዳለ ሆኖ ከነዚህ ሁሉ የከፋውና ዛሬ ላይ እንደ ብሔራዊ ስጋት እንደ ብሔራዊ አደጋ የተቆጠረው ሌብነት ነው፣ ዝርፊያ ነው፣ ሙስና ነው ብለዋል። ብሔራዊ ስጋትን የምትከላከለው ብሔራዊ ስጋትን የምትገታው ለዘራፊ በመራራት ነው፣ ለዘራፊ በማሰብ ነው፣ በመጨነቅ ነው፣ ለሱ ርህራሄ በማሳየት ነው። ሊሆን አይችልም። ብሔራዊ አደጋ ብሔራዊ አደጋ ነው። ለብሔራዊ አደጋ የሚሰጠው ምላሽና የሚወሰደው እርምጃም ይታወቃል። ነገር ግን አሁን እያየን ያለ ነው ይሄ አይደለም። ከዚህ በተጨማሪ አሁን እዚህ ከገለጹት እንግዲህ አመራር ያሳጠናል ካሉ በኋላ በሁለት መንገድ ነው የምናጠው አሉ። በሁለት መንገድ እናጣለን። አንደኛው መንገድ የለፋንባቸው የደከምንባቸው ሰዎች ያስተማርናቸው፣ ያበቃናቸው፣ እውቀት ያላቸው፣ ያነበቡ፣ ያወቁ፣ የበቁ የሚባሉ ሰዎች እጃቸው ሲቆሽሽ ከአመራርነት ቦታ ራሳቸው ይጠፋሉ፣ ይለቃሉ ይላል። በዚህ አንደኛው አመራር እናጣለን፣ ሰው እናጣለን፣ አመራር እናጣለን ብለዋል። በተጨማሪ ሌላው የምናጣው እነዚህ ሰዎች በነበሩበት ጊዜ የነበሩትን ሰዎች ቦታውን ከለቀቁ በኋላ መልሰው ይታገላሉ፣ ያጠቃሉ። ገንዘብም አቅምም በእጃቸው ስላለ የሚችሉትን እርምጃ ሁሉ ይወስዳሉ። እዚህ ጋር ደግሞ በኩል የሚታገሉ ሰዎችን እናጣለን፣ የሚሟገቱ ሰዎችን እናጣለን ይላል። እንግዲህ አስብ፣ መንግስት ነው ይሄን የምለው፣ ብልጽግና እንደ ብልጽግና ነው ይሄን የምለው። ስልጣን ስትሰጠው፣ ወንበር ስትሰጠው፣ የህዝብ ኃላፊነትና አደራ ስትሰጠው ሙሰኛን እንዲያስር ነው። ሙሰኛ ላይ ተገቢ የተባለ እርምጃ እንድወስድ ነው። በነፃ እንድለቀቅ አይደለም። በነፃ ቤቱ ገብቶ እንዲቀመጥ እንዲያርፍ፣ የሰበሰበውን ያከማቸውን ተኝቶ እንድበላ አይደለም። የሚጠቁመውም የሚታገለውም የሚሟገተውና የሚታገለው ያ ሰውዬ ያ ግለሰብ ያ ባለስልጣን ያ አመራር ከተቀመጠበት ወንበር ተነስቶ በሙስና ምክንያት ሲሄድ አልጋ አንጥፎለት በቃ ቤት ተኛ ብለው እንዲሸኙ አይደለም። ስለዚህ ብልጽግና እንደ ብልጽግና ራሱ መንግስታዊ ሌብነት ውስጥ ያልገባ ስርዓት ቢሆን
ሀገሪቱ ውስጥ መንግስታዊ ሌብነትን እያስፋፋ ያለ ስርዓት ባይሆን እነዚህ ሰዎች ለተቋሚዎችም ለተሟጋቾችም ለታጋዮችም ስጋት መሆን አይችሉም፣ አደጋ መሆን አይችሉም። መልሶ ሊያጠቋቸውም ሊያስወግዷቸውም አይችሉም። ምክንያቱም ህግ ብኖር ስርዓት ብኖር እነዚህ ሰዎች በቅድሚያ ቤታቸው አይደለም የሚገቡት፣ ወህኒ ቤት ነው የሚገቡት፣ እስር ቤት ነው የሚገቡት፣ እስር ቤት ነው የሚገቡት። ነገር ግን አገዛዙ ብልጽግና ነውና የሌቦች ስብስብ ነውና የተወሰነ አንድ ሁለት ዓመት አንድ ዓመት ሰብሰብ መታ መታ ካደረገ በኋላ ይሸኛል፣ ቤቱ ያስቀምጧል፣ ወይ የቻለ ሹመትም ይሰጣል። በግድ መንግስት በራሱ ይሄን ያለው ባለፈው ምክር ቤት የሰረፉ ሰዎች የሰረቁ ሰዎች መጠየቅ ሲገባቸው መንግስት ከመጠየቅ ይልቅ የተሻለ ወንበር እየሰጣቸው ነው፣ የተሻለ ሹመት እየሰጣቸው ነው ብለው አንድ የምክር ቤት አባል በግልጽ ቋንቋ ተናግረዋል። አብርሃም የሚባሉ ናቸው። በነገራችን ላይ አብርሃም የሚባሉ የምክር ቤት የብልጽግና ተወካይ እጩ የሆኑት ተመራጭ የሆኑት መንግስት ለሌቦች ለሙሰኞች ስልጣን እየሰጠ ነው፣ የተሻለ ወንበር ቦታ ሹመት እየሰጠ ነው፣ ተጠያቂ እያደረገ አይደለም ብሎ በግልጽ ተናግረዋል። ስለዚህ የመጀመሪያው እነዚህ ሰዎች ሰርቀው ዘርፈው ከአመራርነት መሸሻቸው ቦታውን መጥላታቸውና መጠየፋቸው በአንድ ጎን ከብልጽግና ማለት ብልጽግናን የሚያሳጣና የሚያስከፋው ሲሆን፣ በሌላ ጎኑ ደግሞ እነዚህ ሰዎች ከጠፉ በኋላ ቦታውን ከለቀቁ በኋላ እንዲለቁ ያደረጋቸውን ሰዎች መልሰው ሲያጠቁ በሌላ በኩል ሌላ ሰው ማጣታችን ነው ብሏል። ይህን ሰውዬ ለምንድን ነው ቤት የሚለቀው? ብልጽግና የጠቆመውን ሰውዬ የታገለውን የተሟገተውን ሰውዬ እንዳያጠቃ ከተፈለገ እንዳይጎዳ ከተፈለገ እሱም እየጠፋ ሌላውንም ይዞ ከምጠፋ ወይንም ቤቱ ተቀምጦ ተኝቶ እየበላ እኔን አንተን ሌላውን ከሚያጠቃ ለምንድን ነው እስር ቤት ያላስገባው? ለምንድን ነው ተጠያቂ ያላደረገው? ወንጀለኛን ብሔራዊ ስጋት አካል የሆነን ግለሰብ ከሹመት ሹመት እየሰጠ ከወንበር ወንበር እየሰጠ ከኃላፊነት ኃላፊነት እየሰጠ በሁለት መንገድ ሰው እናጣለን ብሎ እንደዚህ አይነት የጅል ዴፊኒሽን የጅል ማብራሪያ ገለጻ ይዞ መጥቷል። ለምን ለቀቀው? መጀመሪያ ያንን እንዲያጠቀው ያንን እንዲያጠፋው በህግ ለምን ተጠያቂ አላደረገው? ለምን አላሰረውም? ለምን አልጠየቀውም? ሌባ ነው ከተባለ፣ ዘራፊ ነው ከተባለ፣ ብልጽግና መረጃ ማስረጃ ሰነድ እጁ ላይ ካለ ያንን የሰረቀውን ሰውዬ ሌላን ከማጥቃቱን በላይ በወንጀሉ መጠየቅ የሚገባው ነውና እስር ቤት ነበረ መውሰድ የነበረበት። ግን የራሱ ጉድ እንዳይጋለጥበት የራሱ እጅግ በጣም የወደቀ አመራር እንዳይጋለጥበት ፈቶ ይለቋል። ልክ ከሄደ በኋላ ገንዘብ እውነትም እንደተባለው ይሰበስባል፣ ከዛም ከዚህም ያመጣል። ራሱ ብቻውን ጌታ ሆኖ ይቀመጣል በአካባቢው በሰፈሩ። ስለሱ ያወራው የተናገረው ማንም ይሁን ማን በጠራራ ፀሐይ ተኩሶ ከመግደል ወደኋላ አይልም። ይሄን ሁላችንም እናውቀዋለን። ራሱ ፈቶ ለቆ ማንን ነው ተጠያቂ የሚያደርገው? አሁን አጠቃብኝ፣ አጠፋብኝ፣ በሁለት መንገድ ሰው እያጠን ነው ብሎ ለማን ነው የሚያወራው? እሱ አይደለም ወይ የለቀቀው? እንደጠቃ በር ከፍቶ የሰጠው ብልጽግና ራሱ አይደለም ወይ? መታሰር፣ መጠየቅ፣ መከሰስ የሚገባው ሰውዬ በቀን ምድር በሩን ከፍቶ በመኪና ቤቱ ሸኝቶ አልጋው ላይ ተኝቶ እየበላ አይደለም የጠቆመውን ይቅርና ራሱ አብይ አህመድን መልሶ ቢያጠፋው ማንን ተጠያቂ ሊያደርግ ነው? ማንን ሊከስ ነው? እና ነገሩ እጅግ በጣም የሚገርም ነው። ያቄ እስኪ እኔም እመለስበታለሁ። አሁን ወደ አንተ እንመለስና ከዛ በኋላ እየተቀባበልን እንሄዳለን። እሺ ታጁ፣ መቼም እንግዲህ ድርጅቱ በዚህ ደረጃ ራሱን ያጋለጠበትን ሁኔታ ከዚህ በፊት በሰነድ ደረጃ አላየሁም ነበረ። አሁን በይፋ የሰረቀ እና የዘረፈ ሰው ክብር ይበልጥብናል ከሀገር ሀብት ይልቅ ከተቋማት ይልቅ
ከሀገር ክብር ይልቅ የሰረቀው ሰው ክብር ይበልጥብናል። ስለዚህ እሱን ከመናጣ የምል እንድምታ ያለው የሰረቀን ሰው ከመናጣ የዘረፈን ሰው ከመናጣ አላፊ ከመናጣ የምል እንድምታ ያለው መልእክት ያለው አሳፋሪ መልእክት እንደዚህ ጻፋል በየ ገምቼ ማላገኝ በሀገር ደረጃ አንድ ሀገር መራለው ከሚል ፓርቲ ማለት ነው። ምክንያቱም ሰነዱ ቀደም እንዳልኩት ያትራጎም ደረጃዎች አሉ የሚትረጎምበት አውዶች አሉ። የጻሐፊው ስነ ልቦና ውስጥ ምንድን ነው ያለው? መጀመሪያ የጻሐፊው ስነ ልቦና ውስጥ አይምሮ ውስጥ ምን አሳሰባለ? ሰነዱን ሲቀርጽ አሳስቡን ሲጽፍ ምን አሳሰባለ የሚለው ነገር ስናይ ይሄ አሁን የተረጎምኩት ነገር ነው ያለው። ዜጎች እንዲፈሩ ሌብነትን መታገል ስርቆትን መታገል ዝርፊያን መታገል የሚያስቀጣ ስለሆነ ዜጎች ከዚህ እንዲቆጠቡ ለማስፈራራት የቀረበ ይሄ ስነ ልቦናዊ አሳሰቡ ነው። ከጀርባ ያለው ከሱ በጻሐፊው ስነ ልቦና ውስጥ ያለ ነው አንዱ አቀራረቡን በሌላ መልኩ እንትን ብሎ ለማቅረብ ሞክሮ ሊሆን ይችላል። እና በሀገር ደረጃ ይሄ ስቅ ሲቀርብ ማፈር አለ በቃ ያሳፍራል ያሳፋ እኔ አፍር ያለው በዚህ ማለት ነው። ፓርቲው አልችልም ብል እንኳን በቃ ሙስና ሌብነቱ ምናምን ውጦኛል ሙሉ ሙሉ ውጦኛል ከዚህ መውጣት አልችልም ብል እንኳን ከአጸጻፍ አኳያ አባላቱን በርቱ ታገሉ ከጎነ ቁሙ የምል መልእክት ቢያስተላልፍ እኮ አንድ ነገር ነው። አሁን አባላቱን አስፈራርቶ አንተ እንዳልከው በሌብነት በዝርፊያ በቆት የተሰማሩ በዛ እጃቸው የቆሸሸ አመራሮች ምናልባት እነሱ ላይ ኢንቨስት አድርገን ሊሆን ይችላል ከታች ጀምረን እስከ ላይ ያሳደግናቸው አመራሮቻችን ናቸው። እነሱም ማጣት ቀላል አይደለም ለኛ ሰው ባናጣቸው ይሻላል የሚል መልእክት አለው። ባንድ በኩል ብዙ ኢንቨስት አድርገንባቸዋል ብዙ ለፍተናል አሳድገናቸዋል ባናጣቸው ይሻላል የሚል መልእክትም አለው ሰነዱ። በሌላ በኩል ደግሞ እነኚህ ሰዎች ምናልባት ነው የሚለው ባይዘ ማለት ነው ምናልባት ወደ ተጠያቂነት ከተገፉ ነው ምናልባት ነው አስጠይቃለሁ አይደለም እያለ ያለ ምናልባት ወደ ተጠያቂነት ከተገፉ እና ተጠያቂነት ደረጃ ላይ ከደረሱ ምንድነው የሚለው መስለ ከአመራር ማዕቀፍ ከወጡ በኋላ ወደ ተጠያቂነት ገፉ ደግሞ አርፎ አይቀመጡም። ማን ነው ማሳረፍ ያለበት? እንደቅድም እንዳልከው አርፎ አይቀመጡም ይላል እኮ። አሳርፎ ማስቀመጥ የማን ኃላፊነት? ወደ ተጠያቂነት ከወሰደ በኋላ አሳርፎ ማስቀመጥ የማን ኃላፊነት ነው? እንግዲህ ተጠያቂነት ደረጃ ድርሻለው ብሏል። ምናልባት ማለት ነው። በምናልባት ተጠያቂነት ደረጃ ካደረሱ በኋላ ከአመራርነት ከወጡ በኋላ እና ተጠያቂነት ደረጃ አርፎ አይቀመጡም። ምን ያደርጋል? የታገሏቸውን ዜጎች ያጠቃሉ። ያጠቃሉ ነው ማለት እና ኢኮኖሚ አቅምም አላቸው ብዙ ሰንሰለትም አላቸው። ስለዚህ በዚህም እንደገና እንትን ያሳጡናል አባል ያሳጡናል። እንዴት አባል ያሳጡሃል? አባሉን መጠበቅ የማይችል ፓርቲ የታገለን አባል ለብነትን ታገለን አባል ዋስትና አይሰጥም እኮ በቃ ያሳጣኛል ነው የምለው። ሁለተኛው መንገድ እሱ አይደል ያለው? አንደኛ መንገድ እነኛ አመራሮች ከኃላፊነት ሊገፉ ይችላሉ ወደ ተጠያቂነት ደረጃ ምናልባት። ከዛ ደግሞ መልሰው ያጠቁና ያኛውን የታገለውን አባል ያሳጡኛል ነው የሚለው ሰነዱ። ስለዚህ ሌብነትን ለምታገል ስርቆትን ለምታገል አባል ዋስትና የማይሰጥ ፓርቲ ነው። ይሄ ነው ያሳየኝ ነው ማለት ነው። ይሄ ማለት ራስን ጠብቅ ነው ከቻልክ እኔ ዋስትና አልወስድም እታገላለሁ ካልክ ስርቆትን ለብነትን ዝርፊያን እታገላለሁ ካልክ እኔ የለሁበትም ጉዳዩ ራስን እንትን ነው በቃ ዋስትናውን አልወስድም ነው ድርጅቱ እያለ ያለው ታውቃለህ። ይሄ ነው እኔ ያየሁት በሰነዱ ማለት ነው። ያስፈራሪ ያልኩትም ይሄንን ነው። እና በጣም የሚገርም እንትን ያየሁት። በሌላው የሚያሳዝነው ደግሞ በሁለተኛው መንገድ የምናጣቸው ሰዎች የማይሰርቁ ነው ብሎ እውቅና ሰጥቷል ታውቃለህ። ማለት የሚጠቁት እውነትም ነው ደግሞ ባይዘው እውነትም ነው የሚጠቁት አሁን በባለስልጣናት የሚጠቁት የማይሰርቁና ለዓላማ የሚኖሩ መሆናቸው ነው
በሌቦቹ የሚጠቁት በፓርቲ ውስጥ ያለውን ሁኔታ እኮ ነባራ ሁኔታ ይሄን ነው የሚያሳየው። ይሄ ጠቁ ያሉት የሚጎዱት ሌብነትን ይታገላሉ ብለው የተነሱ ሰዎች ናቸው በእኛ ፓርቲ ውስጥ። እንደዛ ነው ልብልጽግና በሌብነትን ስርቆትን ይታገላሉ ብለው የተነሱ አባላት ናቸው እየተጎዱ ያሉት ይጠቃሉ። የሚያሳዝነው ግን እነኛ አባላት ደግሞ ንጹሃን ናቸው ብለው እውቅና ይሰጣል። መጠበቅ ግን አልችልም ዋስትና አልሰጥም እያለ ነው። ይሄ ነው እንግዲህ ብልጽግና ትክክለኛ ሲሉ ከማንን ጀምር ብንል እንደምናስታውሰው ከጠቅላይ ሚኒስትሩ እንጀምር። ለምን ወደ ሌላ እንሄዳለን? ለምን ሌላ ጋር እንሄዳለን? ከዚሁን በላይ ትልቅ ትልቅ ይሆኑ ዝሆን የሚያካክሉ ነገሮችን ተተንኮታች ምናምን ማንሳት የለብንም እንደማሳያ። ያማ ሞልቷል ቆጥረን ማንጨርስ አገሩ ስለተወረረች ማለት ነው። በበሊታ አንበጣ መንጋ ብልጽግና ማለት አንበጣ መንጋ ነው። በአንበጣ ስለተወረረች አሁን ታች ወርደ መቀረልብን በላይ አናቱ ከአናቱ ጀምረን ስናይ ጠቅላይ ሚኒስትሩ መጀመሪያ ካቤት አስተውሳለ ፓርላማውን የህዝብ ተወካዮች ምክር ቤትን አጠይቁኝ እኔ ለምኜ ባመጣው ፕሮጀክት 5 ሳንቲም ሰጣችሁኛል እንዴ ምን አገባችሁ ብሎ ቆይ ምናገር ሰው ናት። ይሄን ያዝልኝ ቤተ መንግስቱን ያስዋብክበት እንታሰብበት ብር ኬታ መጣ የእንጦጦ ፓርክ የምትሰራበት ብር ኬታ መጣ ቤተ መንግስት ያደስክበትን ብር ኬታ መጣ ለምክር ቤቱ ግልጽ ይሁን የበጀቱ ምንጭ ስንት እንደሆነ በምን አይነት የተጠየቅነ ስርዓት ህጋዊ ስርዓት እንደወጣ እንደተሰራ ይገለጽባል እኮ ገና ከጅምሩ አጠይቁኝ ምን አገባችሁ ተብሎ አፋቸው እንደዘጉ የተደረገበት አግባብ ነው። ከዚህ ነው የምንነሳ። አሁን ተጠያቂነት ያወራናል ከዚህ ነው የምንነሳ። ሌላ ጋር ስንመጣ ቤተ መንግስት አሁን የሚሰራው ጫካ ሃውስ የሚባለው ጫካ ፕሮጀክት ተብሎ የሚጠራው የዓለማችን አነጋጋሪና አሁን የሚገርም ሰሞኑን ደግሞ አንድ የሆነ ጋዜጣ የጀርመን ጋዜጣ እንዴት እንደገለጸው ብታይ ማለት ነው የኔ ጫካ አውሮፓዊ ጋዜጣ ማለት ነው እንግዲህ አውሮፓ ህብረት አሁን ኢትዮጵያ ደምረዳ ነው አሜሪካም ዓለም ሁሉ እየተገረመ ነው የሌለ ነው ተብሏል። በቃ በዓለም የሌለ ነው ኢትዮጵያ ነች ኢትዮጵያ ውስጥ ነው የምንገነባው በዓለም ግን የሌለ ነው። ለአንድ ግለሰብ ምቾት ደስታ ሲባል የሀገር ሀብት በማይታወቅ መንገድ ፓርላማ አያውቀውም። ይሄን ፕሮጀክት የኢትዮጵያ ህዝብ ተወካዮች ምክር ቤት አያውቀውም አላጸደቀም አልመከረበትም አዋጭነቱ አልተጠናም አፈጻጸሙ ከህግ አንጻር እንዴት እንደሚቆጣጥሩ እንዴት እንደሚሆን አልታወቀም። ጨረታ ማን እንደሚወስድ የትኞቹ ሰዎች በዚህ አጋጣሚ እንደሚበለጽጉ ከየትኛው ወገን እንደሆኑ በልጻጊዎቹ የሚያውቁት ጠቅላይ ሚኒስትሩና ጠቅላይ ሚኒስትሩ ብቻ ናቸው። ሌላ አካላት ፕሮፋይል ተደርጎ እንዲበለጽጉ የተመረጡ አካላት እነማን እንደሆኑ ጠቅላይ ሚኒስትሩ ብቻ ናቸው የሚያውቁት ከላይቶ እንዲበለጽጉ የተመረጡ ማለት ነው። ሶ ይሄ እኮ አሁን ባለው ለምን ጠይቁኛላችሁ አይደል ያለው ጠቅላይ ሚኒስትሩ ነዛ ኮድ ያለው ለምን ጠይቁኛላችሁ እንዲያውም 40 ቢሊዮን አይደለም 500 ቢሊዮን ነው አለ ቁጥ ነው አቁ ምን ታመጣላችሁ ነው ያለው ፓርላማውን እኮ እንግዲህ ፓርላማውን በኋላ ደግሞ ይወስድና እንዴት ያምራል ይሁ ዲስክ የሰራው ስራ ስለ አንዳንዱ ያጨበጭባል ያው እንትን ሲበላ ምሳ ሲቀምስ ወደ ጭብጨባ ይገባል ከምሳ በኋላ ይሄው በቁርስ እንደንዱን ናላውን ያዞራል ዲፌ ምናምን ያዘጋጃል ናላውን ያዞራል ከዛ በኋላ ወደ ጭብጨባ ነው የሚገባው። እንዲህ አይነት ሀገር ነው የህልና ጉድለት ማለት ነው። የማያውቀውን ፕሮጀክት ሄዶ የሚያጨበጭብ የፓርላማ አባል የማይቆጣጠረው ፕሮጀክት ላይ ሄዶ የሚያጨበጭብ በሀገር ሀብት ይሰራል ነው ማለት ነው የሚያደንቅ። አድዋ ሙዚየም እንደዛ ነው ታስታውሳለህ ሰርቶ ከጨረሰ በኋላ ነው አይደል ፓርላማ አባላትን ጠርቶ ይሄውላችሁ እንዴት ያምራል የሰራሁት ነገር ኑና እየዋለ በምን ተሰራ እንዴት የሚታወቅ ነገር የለም። ይሄ ብቻ አይደለም እኮ ጠቅላይ ሚኒስትሩ እነኚህን አሁን ባለፈው እዚህ ጋር ቀርብ ነው ታዩ ይሄ ሸነን አፍሪካ የሚባለው እንደው ትንሽ ናት ነገር ግን ብልጽግና ዝርፍ ያንጻል እቺ ምንም እዚህ ጋር የምትባል ነገር አይደለችም። 77 ሚሊዮን ነው እንደው ወደ አንዱ ኪስም ራስ ትገባለች በቀላሉ ማለት ነው በደስም ትንሽ ናት እቺ ሸነን አፍሪካ ብላ የሸነን ኮስሞቲክስ ባለቤት ጋር እንትም ብሎ 77 ሚሊዮን ነው ከዛ በኋላ ደግሞ በአግሎት መልክ
ወደ 40 ሚሊዮን 110 ሚሊዮን አጠቃላይ መጣው ማለት ነው በቅርቡ ተሰራው። ይሄ በምን በየትኛው አግባብ ነው በየትኛው የህግ እንትን ነው የወጣው እንደዚህ አይነት ያገር ሀብት ማለት ነው በየትኛው የህግ አሰራር ነው? የጠቅላይ ሚኒስትሩ የመደመር መጽሐፍ የሀገሪቷ የገቢዎች ሚኒስትር ገቢውን ያውቃል ወይ ነው ያውቃሉ? የገቢዎች ሚኒስትር ሽያጩን መዝግቦ መጽሐፉ ስንት እንደተሸጠ ከላይ ለመንግስት ገቢውን ቆርጧል ወይ? ከመደመር መጽሐፍ ሽያጭ ህጋዊ ሽያጭ መሆኑ ህጋዊ ገቢ ግብር ለሀገሪቷ ተቆርጧል ወይ? ከመደመር ሽያጭ እኔ 100 ሚሊዮን ምሽት ቢሊዮን ምሽት እኔ ጉዳይ አይደለም 1000 ምሽት ጉዳይ አይደለም ግን ገቢ ከላይ ተቆርጧል ወይ? ከዚህ ቆንም ጀምረው ብዙ ነገር ማለት ነው። ጠቅላይ ሚኒስትሩ እንደምናስተውሰው ሌብነትን ጾትን መታገል አይደለም መጀመሪያ ለፖለቲካ ማጥቂያነት ነበር የተጠቀሙት ፕሮፓጋንዳው። ከእነ በፊት የነበሩ አካላት መርከብ ሰርቀዋል መርከብ መርከቦችን ሰርቀዋል አውሮፕላን ሰርቀዋል መቴክ ይያለ ሲያስጮህ ዶክመንተሪ ሲያሰራ ምን ስል በአገር ያሉት ገንዘቦች ባንኮች ላይ ይሄን ያህል ተከማችቷል ቢሊዮኖች ናቸው እናስመልሳለን ስልት ነገር ነበር ተናገረ። ግን አሁን እስኪ አውሮፕላን ስንት ነው የሚያወጣው? ታዩ አንድ አውሮፕላን 33 ቢሊዮን ይፈጃል እንዴ ወይስ 1 ትሪሊዮን ይፈጃል እንዴ አውሮፕላን ወይስ መቴክ የጨረሰው እንደዛ ይሆናል እንዴ? ይሄ እኮ አሁን 100 40 ነው 100 መርከብ ተሰረቀ ከዛም በላይ 100 አይደለም አጠቃላይ ክፍል እንትን አለ አይደል አውሮፕላኖች በሙሉ እንደተሰረቀ ቁጥር ቦሌ ያሉት አውሮፕላኖች ምን ማለት ነው አየር መንገድ ያለው በዘልክ ነው መለካ ወደ ገዘብ ካ ወደ እንትን ካዞር ነው ወደ ቁስ ካዞር ነው አሁን የሚዘረፈው ደረጃ ማለት ነው። መቴክ አይደለም መቴክን 1 ሚሊዮን ጊዜ የሚያስንቅ ዝርፊያ እየተካሄደ ነው። አሁን በመቴክ ስም ስንግድ የነበረው ሰውዬ ማለት ነው መቴክን በሚሊዮን ጊዜ የሚያስንቅ የዝርፊያ ደረጃ ውስጥ ነው ያለው ሰውዬው። እና ፓርላማ ላይ እንደምናገር ሰውዬ ማዕከላዊ ኮሚቴ ውስጥ ገብቶ ታስተውሳለህ 2015 ላይ ፓርላማ ውስጥ ገብቶ በቃ እንትን እናረጋለን ፓርላማ አልኩኝ ማዕከላዊ ኮሚቴ ላይ ሙስና እንታገላለን ኮሚቴ እናቋቁማለን አለ። እንዳልከው ኮሚቴ አቋቋም ያው ኮሚቴው ዞሮ ዞሮ የራሱ ኮሚቴ ነው ራሱ ኮሚቴ ሆኖ ራሱን አደራጀ ይሁን ወደ እንትን ገባ ወደ መረጃ መሰብሰብ ገባ። ከዛ ሲያይለካ ወደ ስም ይመጣል ወደ ስም ይመጣል ሰው ምንድነው ያለው ሶዶ ላይ ተናገረው ነው ምናልባት ሶዶ ላይ ተናገረው ታስታውሳለህ ሲያቀብጠን አለ ሲያቀብጠን ሙስናን እንታገላለን ብለን ጀመርንና እንዳለ ሊያፈርሰን ሆነ እንዳለ እኛ ሊያፈርሰን ሆነ እንደዛ ያለው እኮ ሶዶ ማዳመጥ ይችላል ሶዶ ላይ ተናገረው ወላይ ከሶዶ ላይ ተናገረው ማዳም ሊያፈርሰን ሲሆን ተው ነው እና ምናልባት ተሳስታችሁ የሰረቃችሁ አለ በስተሰው ይሰርቃል ተሳስታችሁ የሰረቃችሁ ነው ያለው ጠቅላይ ሚኒስትር ኮን እንደምለው ተሳስተ አየ ሌቦቹን ኮን ይቅርታስ ያረጋላችሁ ተሳስታችሁ ነው የሰረቃችሁ እንጂ አውቃችሁ አይደለም ብሏል። ስለዚህ ተሳስታችሁ የሰረቃችሁ ወንድሞቻችን ካላችሁ ትምህርት ቤት ወይ ደግሞ ዳቦ ፋብሪካ ብትገነቡበት እኛ እናካችሁም እዛ ጋር አይደለም ያበቃው ነገር ዳቦ ፋብሪካ ከገነባህ ወይ ትምህርት ቤት ከገነባህ እኛ እናካህ ማለት እንደ ፓርቲ የፓርቲ ፖሊሲ ማለት ነው እዛ ጋር ነው የሚያበቃው ነገር። ለን ከዛ በኋላ በተደጋጋሚ እንግዲህ ፓርላማ ላይ እንደምታየው በተደጋጋሚ እኛ አንድ ብር አንሰርቅም እንደው አንዳንድ ሰዎች ሲቀልዱ ምን አሉ መሰለ አንድ ብር አንሰርቅም የሚለው እና ስንት ቢሊዮን ነው የሚሰርቁት ነው ልክ ነው 1 ቢሊዮን እየሰረቃችሁ አይደለም ከዛ በላይ ነው እናንተ የምትሰርቁት 1 ቢሊዮን ነው ወይ ስንት ነው የምትሰርቁት ነው 1 ብር አንሰርቅም ብላችሁ 1 ብር ማለት እንሽ ናት ለዛ ነው ንቃችኋት ነው እንጂ እናንተ እየሰረቃችሁ አይደል በቢሊዮን ነው ስለሆነ ነው ዘምትሉት ብለዋል። እሳቸው ግን እኛ 1 ብር አንሰርቅም ማንንም መጥቶ ይመረምር በእኛ መዋቅር ውስጥ ሌብነት የለም እያለ የምናገር ጠቅላይ ሚኒስትር ነው። ይሄ ብቻ ማለት ፓርላማው መልሶ ፓርላማው ሌብነት ተስፋፍቷል መዋቅሩ በዝርፊያ በሌቦች ተጠልፏል ብሎ ሲናገር ፓርላማው አይ በእኛ መዋቅር ውስጥ በፍጹም እንዲህ አይነት ነገር የለም እና መልሶ እንደውም ፓርላማው ሌብነትን መታገል ይፈልጋል ወይ ብሎ ኮንም ጠይቀው
ፓርላማው ግን እርግጠኛ ህዝቡ የኢትዮጵያስ ሙስና መታገል ይፈልጋል ወይ ብሎ ነው የምጠይቀው። አይዞ እንደዚህ ንግግሮች አሉ አሉ እኮ የኢትዮጵያ ህዝብ ሙስናን መታገል ይፈልጋል ወይ? እንዴት ህዝብ እንደዚህ ይጠይቃል? What does it mean? ህዝብ እንደዚህ ይጠይቃል? ህዝብ እኮ አንተን ታገል አስፈጻሚ ነህ ብሎ አስቀመጠ ጠቅላይ ሚኒስትሩ። ስርዓቱን መረጠ ለብለን ጭምር ታገላለሁ ብለሃል። ስርዓቱ መረጠ ተመረጥክና መንግስቱ ግን መልሰ ህዝቡ ይፈልጋል ወይ? ስለሚፈልግ እኮ ነው ታገል የምልህ፣ ስለሚፈልግ እኮ ነው ምክር ቤት ላይ የሚጠይቅ፣ ስለሚፈልግ እኮ ነው። ግን ይፈልጋል ወይ ይላል፣ መልሰው ይጠይቃል። ወደዚህ እንደማይፈልግ ማሳያ ማለት ነው። ራሱ አያስፈልግም ብሎ እንደማሳየት ነው እንደመናገር ነው የሚቆጠረው። ሶ ይሄንን እንግዲህ ቅርብ ጊዜ ድረስ ጠቅላይ ሚኒስትሩ ሲናገር እንደምታስታውሰው በሚኒስትሮች ደረጃ ፓርላማ ላይ የቀረቡ በተጨባጭ መረጃ ፓርላማ ላይ ፓርላማ ፊት የቀረቡ ለምሳሌ የመስኖ ሚኒስተር ያልነው የመስኖና ቆላ ሚኒስተር ያልነው 99% በጀቱን ተጠቅሞ ጨርሶ አንድም ፕሮጀክት ያልሰራ 4-5 ቢሊዮን ተመድቦለት ማለት ነው። የቆላና መስኖ ሚኒስተር ምን ማን ጠየቀው? ምን ሆነ? የተሻለ ሹመት እኮ ነው ያገኘው። እሱ ብቻ አይደለም፣ በቅርቡ እንደምታስታውሰው ጠቅላይ ሚኒስትሩ አዲስ አበባ ላይ ወክ ማድረግ አማረኝ በሚል እቺ ባህል ሚኒስትሯን አስከትሎ አዲስ አበባ ላይ ወክ ሲያደርግ ሴታፕ የሆነች ሚኒስትሯ አለች። ከዛ ጫማ ጠረገች እና ጠቅላይ ሚኒስትሩ እንግዲህ ባህል ሚኒስትሯን ጠርተው ቢሮ ወስደሽ ጠርተሻት ክፈያት አለች። ሚኒስትሯ 10,000 ከፈለቻት። ሚኒስትሯ ማለት ነው። ለምን አገኘች? አይደለም ደሃን አታገኝ ከሰራች ስራው ለዛ ደረጃ ይሄን የሚያስከፍል ከሆነ ስራ ግን ምንድነው የወጪ ርዕሱ? አሁን እዚህ ጋር የወጪ ርዕሱ ለጠቅላይ ሚኒስትሩ ጫማ ስለጠረገች ተብሎ ነው የተጻፈው የሰነዱ ላይ ማለት ነው። እንዴት ነው ተወዳደቀው ያ በጀት? የጠቅላይ ሚኒስትሩን ጫማ ስለጠረገች በሚል ነው ርዕሱ የሚጻፈው። ስለዚህ እንደዚህ አይነት ኃላፊነት የጎደለው የበለጠ የተነካኩና እጃቸው የቆሸሸ ሰዎችን ለከፍተኛ ኃላፊነት የሚያበቃ በታች ደረጃማ ምኑን እንቆጥራለን? የቱን ቆጥረን እንችላለን? እኛ እኮ በተጨባጭ እዚህ መድረክ ላይ እዚህ ሚዲያ ላይ በተደጋጋሚ የምናቀርበው ለምሳሌ ደቡብ ክልል እኔ አሁን ኮንሶ ዞን በተጨባጭ የማውቀው እዛ ጋር እርዳታ የሸጠ ለተፈናቃይ የመጣ ቁሳቁስን በጠራራ ፀሐይ የሸጠ ለግሉ የሸጠ አመራር እኮ ዛሬ ከፍተኛ የክልሉ ባለስልጣን አድርጓል። እሱ እኮ በዛ መነሻ አሁን ብልጽግና አንድ ያመነው ነገር አለ፣ የሚታገሉ ዜጎችን ይጎዳል ባለስልጣን ሲሆን የሚታገሉ ሰዎችን ያጠቃቸዋል ያለው ትክክል ነው። እኛ አሁን አይነተኛ ማሳያ ነን። እሱ ባለስልጣን ያደረገው ሌባ ወይም በስርቆት እጁ የገባበት ይሄ ባለስልጣን እኮ ነው ጥቅምት 16 2015 ህዝብ ሰብስቦ ሞት ያስፈረደብኝ። እግዚአብሔር የባህል አባቶችን እድሜ ያርዝምና የባህል አባቶች ግን አይ እኛ እንዲህ አይነት ታሪክ አይተናናቅም፣ በህይወታችን መንግስት ዜጎች ላይ ሞት ፈርዶ ግደሉልኝ፣ ህዝብ ይግደልልኝ ስል ሰምተናናቅም፣ አናደርግም በሚል እምቢ አሉ። ይሄ ብልጽግና መሪ ነው። አሁን ለከፍተኛ ኃላፊነት ነው የበቃው። ይህ ህዝብ የሚያውቀው ነው። እኛ ዝም ብለን የምናገረው አይደለም። 200-300 ሰው በተሰበሰበበት ቦታ ነው፣ አመራር በተሰበሰበበት ቦታ ነው ሞት የፈረደው። በሀያ ዜጎች ላይ ሞት የፈረደው ይሄ ከፍተኛ ባለስልጣን ሆኖ ላ ተሸልሟል። እንዲህ አይነት ሰዎችን እስከ ታች መቁጠር እንችላለን። በየቦታው በየአካባቢው በየስርቻው ያሉትን መቁጠር እንችላለን። ስርዓቱ በዚህ አይነት የተዘፈቀና የተዋጠ ነው። እንግዲህ በጥቅሉ አሁን ምንድን ነው የምለው፣ የሚገርመው እጅግ የሚያሳዝነው ደግሞ ይላል ሌብነትና ዝርፊያ መሪዎችን አገልጋይነትና ታታሪነትን ይቀማል ይላል። የመሪዎችን አገልጋይነትና ታታሪነት ይቀማል። ሌቦች የሞራል ልዕልና ስለሌላቸው ታታሪም አገልጋይም መሆን አይችሉም ይላል። እንግዲህ ብልጽግና እንደዛ እያለ ነው። ሌቦችን ግን አልታገልም፣ ግን የማገልገል እንትንም የላቸውም። ያው ግራ የተጋባ
ነገር ነው ማለት ነው። ሌብነት የሚገድለው የመሪውን ዴሞክራሲያዊነት ስብእና ዴሞክራሲያዊ ስብእና ጭምር ነው ይመስል ይላል። ሌብነት የምሰርቅ መሪ ጥላውን አያምንም። የሚገርም ይሁን ብልጽግናው ያለው ነባራው ነታ አይደል? ጥላውን የገዛ ጥላውን አያምንም ማለት ነው። የምሰርቅ ሌባ የገዛ ጥላውን እንኳን አያምንም። ይሄ ነው ለካለ ጠቅላይ ሚኒስትሩ ተቃል መፈንቅለ መንግስት መጣብኝ በህልሜ አይደል? መፈንቅለ መንግስት እየመጣብኝ ነው ይከለ ሳይሆን አይቀርም እያቀደ ያለው ዙሪያው ማለት ነው። ወደ ውጭ አትወጡም እነን ጥላችሁ ውጭ እንዳትወጡ የሚላዋጅ የሚያወጣው ለዛ ኮሎታጁ ሌላ ነገር አይደለም። ጥላውና ዛሬ ባሁንዛል የራሱን ሳይኮሎጂካል እንትን ሁኔታ ነው ስተተስ ነው የገለጸው። ጥላውን እንኳን ሌላውን ቀርቶ ማለት ነው። ስለዚህ እንዳይጠየቅ ደግሞ ይሰራላል። ትክክል እንደዛ ነው የሚሰሩት። እንዳይጠየቅ በተቻለ መጠን ወደ ተጠያቂነት እንዳይሄድ ያደርጋል። ለማነካካት ነው በጣም ቅድም ያለች ቃል ማለት ነው። ታጁ መያዝ ያለብን ማነካካት የምትል እንደ አንድ ፓርቲ ሰነድ ገባ። ይሄንን ስልት ነው አይደል? ሌባው መራር የሚጠቀመው ስልት ነው። ግን አሁን ማነካካት እንግዲህ እያስፋፋ ነው ብልጽግና ተገቢ ስልት እንደሆነ ማለት ነው። ማነካካት ይላል እና በማነካካት ወይ ደግሞ ይሰብራቸዋል አይደል? የሚታገሉትን ኃይሎች ወይ ያነካካቸዋል ከሌብነቱ ጋር ወይ ደግሞ እንትን ያደርጋቸዋል፣ ይሰብራቸዋል። በስልጣን በጉልበት በኢኮኖሚ ተጠቅሞ ይሰብራቸዋል፣ ያደቃቸዋል ነው። ከዛ ያጠፋቸዋል። ከተጠያቂነት ለመትረፍ እንደዚህ እያደረጋል ነው የሚለው እና እኔ የሚጠቋም ማፈኛ መሳሪያ ነው እንደምታውቀው ማለት ነው። ለምሳሌ የፍትህ ተቋምን የሚመራ ከሆነ የማፈኛ መሳሪያ አድርገዋል። የጸጥታ ተቋምን የሚመራ ከሆነ የማፈኛ መሳሪያ ያደርገዋል። የህግ አውጪ ተቋምን የሚመራ ከሆነ ደግሞ እንደዚሁ የማፈኛ መዋቅር ነው የሚያደርገው፣ ተቋም ነው የሚያደርገው። በሌብነት ውስጥ የተዘፈቀ ሰው ማለት ነው። ይሄን አምኗል። ግን ከዚህ መውጣት የሚችል አይደለም። ጥፋታቸው ወደ ተጠያቂነት የሚገፋቸው መስሎ ከታያቸው ደግሞ ምን ያደርጋል መሰለህ? ትክክለኛ እየታየ ያለው በተጨባጭ ቀውስ ይፈጥራል፣ ግርግር ይፈጥራል፣ ቀውስ ይፈጥራል። በግርግር ውስጥ ለመደበቅ ማለት ነው። ለምሳሌ ወደ ብሔር ነው ጦ የብሔር ግጭት፣ የአካባቢ ግጭት፣ ቀድሞ የቀበሩትን ፈንጂዎች በማፈንዳት በህዝቦች መካከል የቀበሩትን ፈንጂዎች በማፈንዳት በእነኛ ውስጥ ይደበቃሉ። ከዛ በኋላ አርበኛ ይሆናል፣ ታጋይ ይሆናል፣ ብሔርተኛ ይሆናል። ልክ እንደ ዛዲጎ ማለት ነው። በተደጋጋሚ እንደምናቀርበው እንትን አርበኛ ነኝ ይላል። የዛች አካባቢ የዛ አርበኛ ነኝ፣ ለዛ እንትን ሰዋለሁ ማለት ይጀምራል። አይ ለአንድ ለብሔሩ ማለት ነው። እንደዛ ነው የሚያደርጉት። ስልቱ ይሄ ነው። ስለዚህ ሰነዱ ይሄን ነው የምናገረው። እኔ ሌብነት ውጤታማነትን ይገላል ብሎ እንትን ያደርጋል። ይሄን መፍትሄ ያስቀመጠው መፍትሄ ነው። ታጁ የገረመኝ ፋይናል ያስቀመጠው መፍትሄ ስታይ የመፍትሄው በጣም አስገራሚው ፓርት መፍትሄው ፓርት ነው። እንግዲህ እዚህ ጋር ነው ዋናው ነገር። መጀመሪያ ምን ምን ያሳጣናል የሚለው ነበር የምተነትነው እና ሰነዱ መፍትሄው ጋር ስትመጣ አስቀኝ ፓርቲ ውስጥ ነው በጣም የሚያስቀው ፓርት። አባላችን ሀገርና ህዝቡን እንዲወድ ለማድረግ አስተሳሰብ ግንባታ ላይ ጠንክረን መስራት አለብን ይላል። ሀገርና ህዝብን እንዲወድ አባላችንና ወይም አመራሮች ወይም አገር አባሉ ሀገር እንዲወድ ሀገር የመውደድ ስሜት እንዲኖረው እናደርጋለን። መጀመሪያ በምን መስፈርት ነው እዛ ውስጥ የገባውና ነው ሀገር የማይወድ ሰው ተሰብስቦ ነው እንደ እናንተ አባል የሆነው የብልጽግና አባል የሆነው? እንደገና አስተሳሰቡ እንደገና የምገነባው ከየት ነው ተሰበሰበ? ሀገር የማይወድ ዝም ብሎ ተሰብስቦ ነው እንደ አባል የሆነውና እንደገና ሀገር ግንባታ የአስተሳሰብ ግንባታ የሚሰራው ምን ማለት ነው? ስለዚህ አባል ግብስብስ መጀመሪያም እንግዲህ ዝም ብሎ የተጠለፈው እንደምናስታውሰው አይደል? ከየትም ተጠልፎ ነው የመጣ እንጂ የተጠራ አባልም አይደለም። እና ይሄ የማይሆን ነገር ነው፣ የማይደረግ ነገር ነው፣ የማይችሉት ነገር ዝም ብሎ ማስቀመጥ ካልሆነ ደግሞም 27ቱን ዓመት ተሰርቆ የነበሩ ሰዎች ናቸው እንደምታስታውሰው። እነዚህ ሰዎች አሁን አብዛኛው እንትን ላይ ያሉት ኃላፊነት ያሉት ልምድ ያላቸው ናቸው። ይሄን ልምዳቸው ማስተው ይቻላል። አዲስ አስተሳሰብ እንድታስተምራቸዋል እንዴ? ከተማሩት አስተሳሰብ ውጪ እንድታወጣቸዋል፣ እንድታስተምራቸዋል። የማይታሰብ ነገር ነው፣ የማይሆን ነገር ነው። ስለዚህ ይሄ ማለት ስርዓተ ትምህርት ልን ያካታል። እንግዲህ የብልጽግናን አባል ብቻ አይደለም የሚመለከተው የመፍትሄ ይሄ መፍትሄ የሚመለከተው አጠቃላይ የሀገሪቷን ህዝብ ነው። ይሄ መፍትሄ አስተሳሰብ ከሆነ ማለት ነው፣ አስተሳሰብ ላይ ሰራ ከሆነ ጠቅላላ የሀገሪቷን ህዝብ እንጂ ብልጽግናን ብቻ አይደለም። ስለዚህ ብልጽግናን አሁን ስርዓተ ትምህርትን ከስረ መሰረት ለውጦ ትውልድ መቅረጽ ሊከተል ይችላል። ይሄ በዚህ ዘመን የሚሆን አይደለም፣ በአጭሩ የሚሆን አይደለም።
ረጅም ጊዜ ነው ይሳካ የሚችለው ምናልባት ማለት ነው እንት ከተሰራበት እንደ ሀገር። ስለዚህ ይሄን አሁን እንደ ፓርቲ ይሄን እናረጋለን ሙስናን ለመቅረፍ ለብነት ለመቅረፍ የሚለው ይሄ መደበቂያ ነው መሸሻ ነው እንጂ አይደለም። የፓርቲ ሞራል እንትና በያላም ምን ሌላው ስርቆትና ዘልፈን ለመከላከል አስተራሮችና ቴክኖሎጂዎችን መጠቀምናል። እስካሁን ድረስ ምን እየተጠቀሙ እንደሆነ እንግዲህ ቴክኖሎጂዎችን መጠቀምልና ኢኔ በተለይ አየ ሶስተኛ ደረጃ ላይ ያስቀመጡት መፍትሄ ነው የገረመኝ ከሁሉ የገረመኝ እሱ ነው። ሶስተኛ መፍትሄው የአመራሮችን የህይወት ጭንቀትና ፍርሃት ለመቀነስ የሚያስፈልጉ ማሻሻያዎችን ማሰብና ደረጃ በደረጃ ተግባራዊ ማድረግ። የአመራሮችን የህይወት ጭንቀትና ፍርሃት እንዴ አይገርምም ታዲያ? መጀመሪያ አመራርኩ ራስን ሰጥቶ መስዋዕት ሆኖ ሻማ ሆኖ ቀልጦ አገር ለማሳደግ ነው አይደል? አንድ ፖለቲካ ፓርቲ ሲገባኩ ራስን አስቀድሜ ሰጥቼ ህይወቱን ጭምር ሌላ አይደለምና ኢኮኖሚያዊ ጥቅም አይደለም የሚያሰላው ሀገር ለመለወጥ ነው አይደል ገባው? አንድ አመራር ይሄ ነው አላማው የፖለቲካ አላማ ይሄ ነው እስከ ህይወቱ ለመስጠት እንጂ የህይወት ጭንቀትና ፍርሃት ያ ማለት ምን ይዤ እወጣለሁ አይደል? ሳይሻርበል ሳይሽ ምንድነው ይሄ ሳይሾም ያልበላ ሲሻር ቆጨዋል ከምን ስለ ልቦና የሚመረጭ የአመራሮችን የህይወት ጭንቀትና ፍርሃት ስጋታቸው ማለት ነው። ይሄንን ማሰብ ይሄ በጣም ጥቅማ ጥቅም እኮ ነው የሚያወራው። የአመራር ጥቅማ ጥቅም ማሻሻል ጥቅማ ጥቅም ስላሻሻል ግን ትልቀራ እንደ ለብነት ይቀራል የሚቀር እኮ አይደለም። ለሱ ቢሊዮኖች ነው የሚፈልጉት እንጂ ደሞዝ ቢሊዮን ሊሆን አይችልም ማለት ነው። ስለዚህ በዛ መንገድ የአመራር ህይወት ጭንቀትና ፍርሃት እንትን ማለት ሳይሆን እነሱ ለፖለቲካ አላማ እስከገቡ ድረስ ያለ ደሞዝ ለማገልገል አሁን አንደ አይታል አይደለ ሰሞኑን ጎርጎራ ሲመረቅ አንዱ ያለ ደሞዝ ያገለገለ ብሎ ተቀረም ስሩ ሲያደንቅ አይታል ሰምታል በያስባል ያለ ደሞዝ በነጻ የገነባ ብሎ ሲናገር ሰምታል አይደል? ልክ እንደዛ ማለት ነው። ይሄ እውነት ከሆነ ስለ አላምን ምን ምክንያቱም በሌላ መንገድ ወስዶ ሊሆን ይችላል ሰውየው ያው ከደሞዝ በላይ በሌላ ይጃዙር መንገድ ወስዶ ሊሆን ይችላል። ይሄ ሰራ የተባለው ፔሮል ላይ ላይሆን ይችላል የተከፈለው በሌላ መልክ ሊሆን ይችላል። ስለዚህ አላምን ምንም አላገኘም በያ አላምን በነጻ ሰራ በያ አላምን ግን ይሁንና ጠቅላይ ሚኒስትሩ ቃል እንዳለ ብንቀበል አመራሮቹ እንኳን ያለ ደሞዝም ሀገርን ለማገልገል በዛ መደብ ላይ አገለግላለሁ ተልእኮ ተቀብያለሁ ብሎ እስከ ተሾመ ድረስ ጥቅሙን ማስላት የለበትም። ጥቅሙን አይደለም ያሰለው የብልጽግና ግን ምንድነው ምለው ያመራሩ ጥቅሙን የሚጨንቀው አሁን ሀገርን እንትበላል በቃ እነሱን ማጥቅም ማስጠበቅ ማሻሻል ይሄ ነው እንደ መፍትሄ ያስቀመጠው። ይሄ መፍትሄ ይሆናል ወይ ከማስጠየቅ ልክ ማለት ነው። እና ፓርቲው እነ በጥቅሉ ማለትም የሚችለው በዚህ ጉዳይ ላይ ፓርቲው እንትን አይደለም የብነትን ዝርፊያን ስርቆትን ለመታገል ቁርጠኝነቱም የለውም። ቁርጠኝነት በራሱ ከመጣቱ በላይ የምታገሉ ሰዎችን ተስፋ ቁረጡ አትታገሉ እኔ እናንተ ለእናንተ ዋስትና አልወስድም ትደቃላችሁ ትመታላችሁ በከፍተኛ ባለስልጣናት ሀብታላችሁ ስልጣን አላችሁ ስለዚህ አትነካኩ ከቻላችሁ ተነካኩ ለሌላ መንገድ ተነካክታችሁ ዘርተዋጡና ቆዩ ነው ይሄ ነው በቃ ማለት ነታጁ በኔ በኩል በዛ ላይ ምለው ይሄን ይመስላል ወዳንተ መልሻለሁ። ያዕቆብ አመሰግናለሁ ብዙ ነገሮችን በርካታ ቁም ነገሮችን አንስተሃል። እኔም በርግጥ ከዚህ በኋላም ጨምራቸው ነገሮች ብዙም ባይሆኑ እንኳን በመሰረታዊነት መነሳት የሚገባቸው ጉዳዮች አሉ። እንግዲህ እዚሁ ሰነድ ላይ ማለት ብዙ የሚያስቁ ናቸው በነገራችን ላይ እንደ ሀገር መንግስትም መሪም ድርጅትም በዚህ ደረጃ ተተንትኖ ይወጣል ተገልጾ ይወጣል ተብሎ የማይጠበቅ ነው ቅድም ብያለሁ። የሚገርም ነገር አንደኛው ክፍል ላይ በዚሁ በገጽ 5 ላይ ሁለተኛው ክፍል ሰነድ ላይ የስርቆትና የዝርፊያ መሰረታዊ መንስኤዎች የሞራል ዝቅጠትና ፍርሃት ናቸው ይላል። አሁን እንግዲህ ማን ይሙት እስኪ አብይ አህመድ ፈርቶ ነው የሚሰርቀው? የሀገር ሀብት የሀገር ንብረት በመቶ በሁለት በሶስት መቶ ቢሊዮን የሚቆጠር የሀገር ሀብትና ንብረት በቤተ መንግስት ግንባታ በመናፈሻ በሽንት ቤት ግንባታዎች በኳስ ጨዋታ በመሳሰሉ በሶስት ቀን ኳስ ጨዋታ እነዛ ናይጄሪያ ናቸው ይመስለኛል ጠርቶ በሶስት ቀን 110 ሚሊዮን ብር ወጪ አውጥቻለሁ በልተንበታል ጠጥተናል ተዝናንተናል ብሎ 110 ሚሊዮን ብር በሶስት ቀን ሲያወጣ ፈርቶ ነው የሞራል ዝቅጠት ኖሮበት ነው
ቅድም አንተም እንዳልከው በምክር ቤቱ ጠያቂም ተቆጣጣሪም አካል ስለሆነ የሀገሪቷ የበላይ ባለስልጣንም ስለሆነ ጠቅላይ ሚኒስትሩ በራሳቸው የጫካ ፕሮጀክት የሚሉትን ችግር ላይ ባለች ሀገር ወደ 40-50 ቢሊዮን ብር አውጥተው ሊሰሩ ሲነሱ ከየት የመጣ ብር ነው? ምን ሊሰራበት ነው? ዲዛይን ነው የተሰራው? መቼ ነው የምንጠናቀቀው? የሚለውን ጥያቄ ስላነሱ ብቻ 540 የምክር ቤት አባላትን እንዴት እንዳንጓጠጧቸው እንዴት እንደዘረጠጧቸው ሁላችንም እናውቀዋለን። ምን ታመጣላችሁ ነው የተባለው? ምን ታመጣላችሁ? እናንተ ምን አገባችሁ? ሲጀመር ይሄ ምክር ቤት የመጠየቅ ስልጣን የለውም ነው ያሉት። የመጠየቅ ኃላፊነት የለውም። እናንተ ያገባችሁም ይሄ በፊት የተያዘ በጀት ነው። እናንተ አሁን ተመርጣችሁ በቅርብ በብልጽግና ተመርጣችሁ የመጣችሁ ሰዎች ይሄን መጠየቅ አትችሉም፣ ለዚህ እድሜ ለዚህ ደረጃ አልደረሳችሁም ብለው ነው ምላሽ የሰጡት። አስብ እንግዲህ እንደ ሀገር የህዝብ ተወካይ የሆነ የትኛውም በሴትም በወንድም በእድሜም ሳይገደብ ጠቅላይ ሚኒስትሩ የሚመራውን መንግስትንም የመጠየቅ የመቆጣጠር ኃላፊነት ያለባቸው ናቸው። ለሀገሪቷ ባለስልጣን እንደተባሉት ለምክር ቤት አባላት ምን አገባችሁ? የመጠየቅ እድሜ ላይ አልደረሳችሁም። እናንተ ገና ፍሬሽ ናችሁ። ገና እናንተ ለማዳ ናችሁ። ትንሽ ቆዩ፣ ለጥያቄ ቸኮላችሁ። ምን ነው ብለው 540 ሰውን ምክር ቤት ውስጥ እንደዛ ሲያብጠለጥሉ የነበሩት ግለሰብ ራሳቸውን ከተጠያቂነት፣ ራሳቸውን ከቁጥጥር፣ ራሳቸውን ከክትትል ውጭ ሲያደርጉ ሌላው አመራር ምን ልማር እንደሚችል፣ ሌላው አመራር ምን አይነት አካሄድ ሊከተል እንደሚችል ያውቃሉ። በእርግጠኝነት በር እየከፈቱ ነው። ራሳቸው እየዘረፉ እየሰረቁ ናቸው። ሌላው ከእሳቸው በታች ያለ በተቻለ መልኩ እንዲዘርፍ እንዲሰርቅ መንገድ እየጠረጉላቸው ነው። ራሳቸው ማንም አይጠይቀኝ፣ ማንም አይቆጣጠረኝ፣ ማንም አይከታተልም ብለው የምክር ቤት አባላትን በዚያ ደረጃ ሲያብጠለጥሉ ከታች ያለው መዋቅርም ከእሳቸው በታች ያለው ሚኒስትሮችንም፣ የክልል ፕሬዚዳንቶችንም፣ የዞን አስተዳዳሪዎችንም፣ የወረዳ አስተዳዳሪዎችንም ማንም የሚጠይቅበት የሚከታተልበት የሚቆጣጠርበትን በሮች ቶታሊ ብሎክ እያደረጉ ነው ማለት ነው። እዛ ጋ ነው የጀመሩት ጨዋታውን፣ እዛ ጋ ነው የጀመሩት። ነገር ግን እዚህ ጋር ሲመጡ ምንድን ነው ብለው ያመጡት? ዘራፊዎች፣ ሌቦች፣ ሙሰኞች የመንግስት ባለስልጣን ሆነው የመንግስት ኃላፊ ሆነው ይሄን ሲያደርጉ አንድ ፈሪ ስለሆኑ ነው አሉ። ፈሪ ስለሆኑ ነው። የት ሀገር ነው ሌባ ፈሪ የተባለው? ሌባ እኮ ፈሪ አይደለም። ልክ እንደሳቸው ያለው ደፋር ነው። ምክር ቤት 540 ሰዎችን 125 130 ሚሊዮን ህዝብ ፍትሃዊ ይሁንም አይሁንም ወክለው ገብቷል የተባሉ ሰዎችን ምን አገባቸው የሚባሉ ደፋር ሰው ሌላውን ሰራቂና ሌላውን ዘራፊ ሌላውን ሙሰኛ ፈሪ ነው ብሎ ይተነትናሉ። ፈሪ ነው ብሎ ይገልጻሉ። ፈሪ ነው ብሎ መጽሐፍ ጽፎ ያመጣሉ። ምን አይነት እኔ ግራ ይገባኛል። እውነቴን ነው የምልህ፣ ግራ ይገባኛል። ነገሩ እጅግ በጣም የሚደንቅ ነው፣ የሚገርም ነው። በዚህ ደረጃ ፈሪ ነው፣ ሞራሉ የዘቀጠ ነው ምዘር የሚለው በምን መልኩ ነው እነዚህን ሰዎች ሊገልጻቸው የሚችለው? ሊገልጻቸው የሚችል ነገር አይደለም። ፈሪ ስላልሆነ አይደለም የሚሰርቀው የሚዘርፈው፣ ፈሪ ስለሆነ አይደለም፣ ደፋር ስለሆነ ነው። ከማንም በላይ የሀገር ሀብት የሚመስል ነገር በተራ ፕሮጀክት የህዝቡን ችግር መቅረፍ በማይችል ኮሪደር ልማት ብለው ህንፃ ላይ አምፖል እየሰቀሉ ድምላይት እየሰቀሉ ቀለም እየቀየሩ በሁለት ወራት ውስጥ 35 ቢሊዮን ብር ወጥቷል፣ 40 ቢሊዮን ብር ወጥቷል ብለው ሪፖርት የሚያቀርቡት እነሱ ደፋሮች ሌላውን ሌባ እንዴት ፈሪ ብለው ይገልጻሉ? ሌላውን የሚሰርቅ ሌላውን ሙሰኛ እንዴት ፈሪ ብለው ይገልጻሉ? በዚህ መንገድስ ሌባን፣ ሙሰኛን፣ ሰራቂን፣ ዘራፊን መቅጣት መግታት ይቻላል ወይ? ፈሪ ነው ብለው የማይፈራ ሰው እንዴት ነው መርከብ የሚሰርቀው? የማይፈራ ሰው እንዴት ነው አውሮፕላን የሚሰርቀው? የማይፈራ ሰው እንዴት ነው ኮንዶሚኒየም በቁሙ የሚሰርቀው? ማለት ማንን ነው የሚያጃጅሉት? ጠቅላይ ሚኒስትሩም በራሳቸው የእሳቸው ድርጅትም በዚህ ደረጃ ማይሆን ነገር ይዘው ወጥተው ለራሳቸው በድፍረት ሀገሪቷን ገነጣጥለው እየበሉ እየተከፋፈሉ ስንት ሚሊዮን ህዝብ ባለበት ሀገር ሀገሪቷን የመቶና የሁለት መቶ ሰዎችና የካድሬዎች መፈንጫ አድርጎ በድፍረት ማንን ነው ፈሪ ነው የሚሉት? ስለፈራ ነው የሰረቀው፣ ስለፈራ ነው የዘረፈው የሚሉት ማንን ነው? የትኛውን ነው? አልገባኝም።
በየትኛውም ዲክሽነሪም በየትኛውም ጥናትም በየትኛውም ሪሰርች በዓለም አቀፍ ደረጃ ሌባ ፈሪ ነው ተብሎ ዲፋይን አልተደረገም። ዘራፊ ፈሪ ነው ተብሎ ዲፋይን አልተደረገም። የምሰርቅ ፈሪ ነው ተብሎ ዲፋይን አልተደረገም። የምሰርቀው ሁሉ ከጨለማ ጋር፣ ከአውሬ ጋር፣ ከታጋይ ጋር፣ ከታጣቂ ጋር ሁሉ እየታገለ እየተዋጋ እየተጋደለ ነው የምሰርቀው የምዘርፈው። በየትኛው መጽሐፍ ነው ሌባ ፈሪ ነው የተባለው? በየትኛው መጽሐፍ ነው ሙሰኛ ዘራፊ ፈሪ ነው የተባለው? የለም። እንደዚህ አይነት ዴፊኒሽን እንደዚህ ተብሎ አልተገለጸም። ድፍረትም ስላለው ነው የምሰርቀው የምዘርፈው። የሀገሪቷን ሀብትና ንብረት ለጥቂት ሹማምንት አሳልፎ የሰጠው ሀገሪቷን ባዶ ያስቀረው ዛሬ ላይ ከ30 ሚሊዮን በላይ ህዝብ የሰው እጅ ጠባቂ እንዲሆን ያደረገው ከ1.2 ሚሊዮን በላይ ዜጋ እንዲያልቅ ያደረገው በድፍረት በፍርሃት አይደለም። በድፍረት አቁም፣ ተው፣ አትግደል፣ አታጥፋ፣ ሀገርህን አታፍርስ፣ ዜጎችን አታስርብ፣ አታሰቃ እየተባለ እምቢ ብሎ በድፍረት ነው ሀገሪቷን ህዝቡን እዚህ ደረጃ ያደረሰው። ለእሳቸውና ለመንግስታቸው የትኛው ሌባ ነው ፈሪ ሆኖ የተገኘው? ከእሳቸው በላይ ማን ነው? ይሄ በጣም የሚገርም ነገር ነው። እና ይሄን አንስቼ ማለት ፈልጋለሁ። ሌላ እንግዲህ መግቢያው ላይ ከሁሉም በፊት የሀገሪቷ ችግር የአመራር ብልሽት ነው ብለዋል። እንግዲህ እዚህ የሰነድ ላይ ተመልካቾቻችንም እንደሚመለከቱት መጀመሪያው ላይ ከችግሮች መካከል ቀዳሚው የአመራር ብልሽት ነው ይላል። የሀገሪቷ መሰረታዊ የሚባሉ ችግሮች ሁሉ እንዳሉ ሆኖ መሰረታዊ ችግር፣ ቀዳሚው ችግር የአመራር ብልሽት ነው ብለዋል። ስለዚህ ሀገር የለችም። አመራር ሙሉ በሙሉ ከእሳቸው ጀምሮ ከተበላሸ፣ ከወደቀ፣ ከጠፋ በእርግጥም ሀገር እየፈረሰች ነው፣ እየጠፋች ነው፣ እየተበታተነች ነው የሚባለው እውነት ነው። በዚህ ሰነዳቸው አረጋግጠዋል። የተበላሸ አመራር ከቀበሌ ጀምሮ እስከ ክልል እስከ ፌደራል ይዘው መንግስት አለ፣ ብልጽግና እናረጋግጣለን፣ ኢትዮጵያ ለዘላለም ትኑር እያሉ በየቀኑ ህዝብን ዜጋውን የሚያጀዝቡት ይህን ስለሚያውቁ ነው፣ ይህን ስለተረዱ ነው፣ ይሄ ስለገባቸው ነው። ብልሽቱን እንዴት ያስተካክላሉ፣ እንዴት ያርማሉ ለሚለው እንኳን ተጨባጭ የሆነ መፍትሄ ሊያመጡ የሚችሉ ሰው አይደሉም፣ ሊያመጡ የሚችሉ ሰው አይደሉም። አመራራቸው ይህን ይመስላል። እርሳቸውም ገልጿል፣ እንዴት እየሰረቁ እንዴት እየዘረፉ እንደሆነ አብራርተዋል። ግን መጨረሻ ላይ ምን ሊሆን ነው? ከዛስ ወዴት ነው የምንጓዘው? ተበላሽተዋል፣ ሰርቋል፣ ዘርፏል፣ ከዛስ ሲባል ምላሽ አይሰጥም፣ ምላሽ አይገኝም። አልፎ ብሶ በዚሁ ሰነድ ላይ አገልግሎቱን በአጠቃላይ እየሸጡ ናቸው ብለዋል። መንግስታዊ አገልግሎትን ለህዝብ በነፃ ሊሰጥ ይገባል ተብሎ በህግ ደረጃ የተደገፈውን አገልግሎት በገንዘብ እየሸጡ ናቸው፣ በብር እየሸጡ ናቸው ብለዋል። እንግዲህ አስብ፣ የእሳቸው አመራር ነው፣ የእሳቸው ካድሬ ነው፣ ከቀበሌ እስከ ፌደራል ያለው የእሳቸው ሹማምንትና እሳቸው እየቀያየሩ የተሻለ ወንበር የሚሰጧቸው የራሳቸው ዘራፊዎች ናቸው፣ ሌቦች ናቸው። ይህን የሚያደርጉት ሌላ ማንም አይደለም፣ ሌላ ማንም አይደለም። ሌላው እነዚህ ሌቦች ዘራፊዎች ናቸው የተባሉት ከራሳቸው ለተሻለ ሰው እድል አይሰጡም አሉ። በአመራርም በአስተሳሰብም በሞራል ስብዕናም ከራሳቸው ለተሻለ ሰው እድል አይሰጡም አሉ። ይህን በእሳቸው እንመልከታ፣ በእሳቸው በጠቅላይ ሚኒስትር አብይ አህመድ እንመልከት። እውነታው ሀቁ እሳቸው ጋር ነው ያለው። በአሁኑ ሰዓት ሀገሪቷ ያለችበትን የምትገኝበትን በዝርፊያውም በስርቆቱም በሙስናውም በወንጀሉም በግድያውም ከዓለም ግንባር ቀደም ቦታ ግንባር ቀደም ስፍራ ግንባር ቀደም ደረጃ እያገኘች የመጣች ሀገር ሆናለች። ይሄ እንዲቆም ቅድምም እንዳልኩት ያልለመነ ያልጠየቀ ያልወተወተ ዓለም ሀገር ዓለም ተቋም የሀገሪቷ ምሁራንና ፖለቲከኛ የለም። እስካሁንም እየለመኑ ናቸው፣ እስካሁንም እየተማጸኑ ናቸው። ይህን የሚያደርጉት ሁሉ ከእሳቸው የተሻሉ ናቸው። በአመራርም በአስተሳሰብም በሞራልም በስዕብናም ቸው የተሻሉ ሰዎች ናቸው። የተሻለ የአመራርም የአስተዳደርም የትምህርትም እውቀት ልምድና ብስለት ያላቸውም ሰዎች ናቸው። ዛሬ እየተገደሉ ያሉ ፖለቲከኞች እነ በቴ ኡርጌሳን ጨምሮ
ባለፉት ሁለት አመታት ሶስት አመታት አማራ ክልልና ትግራይ ክልል ውስጥ የተፈጸመው ለሀገር ለህዝብ ለዓለም ሊተርፉ የሚችሉ ዜጎች ምሁራን ከሳቸው የተሻሉ ሰዎች ነበሩ። ከሳቸው የሚበልጡ ሰዎች ነበሩ። በአቅምም በጉልበትም በእውቀትም ከሳቸው የተሻሉ ሰዎች ነበሩ። ግን አስወገዷቸው፣ አጠፏቸው፣ ሁሉንም እስከ ወዲያኛው ሸኛቸው። ታዲያ ማን ነው ለተሻለ ሰው ቦታ የማይሰጠው? ማን ነው? ሌባም ይሁን ዘራፊም ይሁን ሌላው ከሳቸው ውጭ ሌላ ማን ነው? ከጠቅላይ ሚኒስትር አብይ አህመድ ብልጽግና ፕሬዝዳንት ከሆኑት ግለሰቦች ከሳቸው የተሻለ ሰው ይህን አታድርግ፣ እንደዚህ አትጓዝ፣ እንደዚህ አትራመድ፣ ህዝብህን ዜጋህን አትግደል፣ ሀገሪቷን አታፈራርስ፣ አትበታተን፣ ሰላም አስፍን፣ ዲሞክራሲ አስፍን፣ መረጋጋት አስፍን ተብሎ የምንነገረውን የውጭውንም የውስጡንም ጆሮ ዳባ ልበስ ብለው ሀገሪቷን እየፈራረሱ ያሉት እነሱ ናቸው፣ እሳቸው ናቸው። እያፈራረሱ እየበታተኑ ያሉት እሳቸው ናቸው። በአሁኑ ሰዓት ከእሳቸው በላይ የሆነ ጠላት ለሀገሪቷ የለም። እኚህ ግለሰብ ዛሬ በድርጅታቸው በኩል በብልጽግናቸው በኩል ሌቦች የአቅም ውስንነት ስላለባቸው ከሌብነት ወንበርና ቦታ መነሳት ስለማይፈልጉ ከእሳቸው ወይንም ከሌቦች ለተሻለ ሰው ወንበር አይሰጡም፣ ቦታ አይሰጡም፣ እድል አይሰጡም ብለዋል። ይህን ያደረጉት እሳቸው ናቸው። ብዙዎችን ገለው ጨርሶ በሚሊዮኖች የሚቆጠሩት እንደዛው በሶስት በአራት ዓመታት 1.23 ሚሊዮን ዜጎችን ገለው ሀብት ንብረቱን በዚያ ልክ አውድመው አክስረው አጥፍተው ዛሬ ድረስ በድፍረት ከነው ውጭ ሌላው አሳር ብለው ሀገሪቷንም ህዝቡን አፈር ድሜ እያስጋጡ ናቸው፣ እያበሉ ናቸው። የተሻሉ ሰዎች ነበሩ ከእሳቸው በላይ ለሀገሪቷ የሚበጁ የሚጠቅሙ መምራት የሚችሉ ህዝቡም የሚወዳቸው የሚፈልጋቸው ከእሳቸው የተሻሉ ሰዎች ነበሩ። ይህን ሁሉ እየገፉ እየገደሉ እያሰሩ እያሳደዱ መጨረሻ ላይ ግን እዚህ ጋር ተንትነው ያመጡት ከእሳቸው የባሰ ሰው ያለ ይመስል የተሻለ ሰው ከተገኘ ቦታ አይሰጡም፣ ወንበር አይሰጡም፣ ሌቦች እንደዚህ ናቸው፣ ወንበራቸውን በዚሁ ያስጠብቃሉ አሉ። ዛሬ እሳቸው እያስጠብቁ ያሉት በዚህ አግባብ ነው። ጎራ እያሉ አንድ እዛም እዚህም እያሉ የሀገሪቷን ሀብት ንብረት ያላነሰ 300-200 ቢሊዮን ብር የሚጠጋ በተራ ሽንት ቤትና መናፈሻ እየጨረሱ ያሉት ስንት ስራ አጥ ባለበት ሀገር እንደሆነ በተገነዘቡ ነበር። ስንት ድሃ፣ ስንት የተራበ በ30 ሚሊዮን የሚቆጠር ድሃ ባለበት ሀገር መሆኑ ባወቁ ነበር። ግን ይህን ሁሉ የሚሰሩት የሚገነቡት ለራሳቸው ለግል ጥቅም ስለሆነ የዝርፊያ መንገድም ስለሆነ ይህን ቦታ ካጡ ይህን ቦታ ከለቀቁ መዝረፍ ስለማይችሉ ነገ ቶሎ ተጠያቂም ስለሚሆኑ ከእሳቸው የተሻለ ሰው ስመጣ ስመክር ስነግር ያንን ማስወገድ ነው ማጥፋት ነው አላቸው። እና ይሄ እሳቸውን ነው የሚመለከተው። ሌላ ማንም ፖለቲከኛ የሚሆን ከእሳቸው በታች ያለ አመራር ተመሳሳይ ነገር ሊኖር ይችላል። ነገር ግን በተጨባጭ እኛ ብዙውን ነገር ከታች ያለውንም መውቀስም መተቸትም የምንችለው ከእሳቸው በመነሳት ነው። ሚኒስትሮች የምንበላቸው፣ የክልል ፕሬዚዳንቶች የምንበላቸው፣ በየደረጃው የሚገኙ አመራር የስራ ኃላፊዎች አባታቸውን የሚመስሉት የተቀረጹት ያደጉት በአባታቸው አምሳያ ነው። ስለዚህ እሳቸው ለሁሉ ናቸው። ሁሉንም ኮትኩቶ እዚህ ደረጃ ያደረሱት እሳቸው ብቻ ናቸው፣ ሌላ ማንም አይደለም። እና ይሄ እንደዚህ ሲገለጽ እጅግ በጣም ይገርማል፣ ይደንቃል። አንተ ከጠቀስካቸው ከመፍትሄዎቹ አንጻር እንግዲህ ህዝቡን እንዲወዱ ማድረግ ነው ብሏል። ዜጋው በአጠቃላይ ሙሰኛ ሌባው በአጠቃላይ ህዝቡን እንዲወድ ማድረግ፣ አሰራሮችን ቀይ መቀየር፣ በቴክኖሎጂ ማስደገፍ፣ ማሻሻያዎች ለነዚህ ሌባ ለሚባሉት ወይንም ወደ ሌብነት ይገባሉ የሚል ስጋት ላለባቸው ሰዎች የተሻለ ህይወት መፍጠር፣ ደሞዝ መጨመር፣ አበል መስጠት፣ ቤት ገንብቶ መስጠት፣ መኪና ገዝቶ መስጠት፣ የተሻሉ የሚባሉ ወደ ሌብነት እንዳይገቡ ሊያደርጉ የማይችሉ ኢንዱስትሪዎችን፣ ካምፓኒዎችን ከፍቶ መስጠት፣ ከዛ በኋላ የራሳቸውን ቢዝነስ እየሰሩ አይሰርቁም፣ አይዘርፉም፣ ይህን ካደረግን ሌብነቱን መግታት እንችላለን የሚል መፍትሄ ይዞ መጥቷል። ይህ እጅግ በጣም የሚገርም ነው። ስላጣ አይደለም የሚዘርፈው የሚሰርቀው። አንዱ ዞን ላይ ሆኖ ወደ ክልል ሲሄድ ይዘርፋል። ዞንም ዘራፊ ነበር፣ ክልልም ይዘርፋል። ከክልል ወደ ፌደራል ሲመጣም ይዘርፋል። በእሳቸው አባባል ኑሮ ማሻሻል ላይ መሰረት ያደረገ መከላከል ቢሆን ኖሮ ወረዳ ላይ የዘረፈው ዞን ቢሄድ ያለው ይበቃው ነበር። አንድ ቤት ከሰራ አንድ መኪና ከገዛ
መሰረታዊ የሚባል የህይወት አስፈላጊውን ነገር ካሟላ ሌላ ቦታ ሲሻገር ዝርፊያ ባላስፈልገው ነበር። ከዞን ወደ ክልል ሲሄድ ዝርፊያ ባላስፈልገው ነበር። ከክልል ወደ ፌደራል ሲመጣ ዝርፊያ ባላስፈልገው ነበር። ሀቁ ይሄ አይደለም። እሳቸው እንደ መፍትሄ እያመጡ ያሉት ኑሮ ማሻሻል፣ ማስተካከል፣ መኪና ገዝቶ መስጠት፣ ቤት መስጠት፣ ኢንዱስትሪ ከፍቶ መስጠት ዝርፊያው እንዳይስፋፋ ያደርጋል፣ አመራሮችንም ያቆማል የሚሉት የውሸት ነው። ለመሸፈን የሚደረግ ጥረት ነው፣ ሩጫ ነው። ያውቃሉ፣ በሽታውን ያውቃሉ በሚገባ። እንዲህ በቀላሉ ከሀገሪቷ የማይፋታ ስር የሰደደ በሽታ መኖሩ ጠንቅቆ ያውቃሉ። ግን አውቆ በዚህ መንገድ መጡ። ሌላ ዝርፊያ ነው ይሄ ደግሞ። አትስረፍ፣ አትዝረቅ፣ አትዝረፍ ተብሎ የሀገር ሀብትና ንብረት አሁንም ለሌላ አመራር፣ ለሌላ ካድሬ በደሞዝ ማሻሻያ፣ በኑሮ ማሻሻያ በሚል መኪና ገዝተው ሊሰጡ ነው፣ ቤት ገንብተው ሊሰጡ ነው ማለት ነው። በሀገር ሀብትና ንብረት አካሄዳቸው እንደዚህ ነው። ሌላው እንግዲህ እርምጃ የተባለውም አለ። እስኪ እርምጃ ሲወስዱ እናያለን። መጀመሪያ ግን በእሳቸው ነው መወሰድ ያለበት እርምጃው። ሌላ ማንም ላይ ሳይሆን የትኛውም ግለሰብም ቡድንም ላይ ሳይሆን እርምጃ መወሰድ አለበት ከተባለ ከማንም በላይ መጀመሪያ ጸረ ሙስና ኮሚሽን ፈቃደኛ ከሆነ ገለልተኛ ከሆነ ጠቅላይ ሚኒስትሩ ራሳቸው ከስራቸው አውጥተው ነፃ ካደረጉት መጀመሪያ እስኪ በራሳቸው ምርመራ ይደረግ እርምጃ ይወሰድ ከተባለ። ሌሎች እነዚህ ሁሉም እሳቸውን የማይመለከቱ ናቸው። ህዝብ እንዲወዱ ማድረግ ህዝብ ሊወዱ አይችሉም እሳቸው። ሌሎች ከእሳቸው በታች ያሉት ያሳደጓቸው አመራሮች፣ ካድሬዎች እስከ ቀበሌ ያሉት የህዝብን ቆዳ ገፈው አጥንት የሚግጡ የሀገርም የህዝብ ጠላት እንጂ ህዝብን ሊወዱ የሚችሉበት ተፈጥሮ ባህሪ የላቸው። ይህ ሊሆን የማይችል ነገር ነው። ሌላው አሰራሮችን ማሻሻል፣ ቴክኖሎጂ እንዲደገፍ ማድረግ ተሞክሮ ነበር። በነገራችን ላይ እኔ ኢትዮጵያ እያለሁ አዲስ አበባ አንድ ተቋም ላይ ሰራ ስራዎችን በአጠቃላይ አውቶሜት ለማድረግ እንቅስቃሴዎች ተጀምሮ ነበር። በቴክኖሎጂ ለማስደገፍ ተጀምሮ ነበር። አውቶሜት ለማድረግ እንቅስቃሴዎች ተጀምረው ነበር። መሀል ላይ ግን አስቆሟቸው። አስፈጻሚ ተነጋግረው ሚኒስትሮች ተነጋግረው አስቆሙት። ስራዎቹ አውቶሜት ከሆኑ፣ ዲጂታል ከሆኑ፣ በቴክኖሎጂ ከተደገፉ መዝረፍ መስረቅ የምንችልበት ምንም አይነት አውድ የለንም። ኢህአደግ ሰርቋል። የኢህአደግ ሰዎች ፊት ለፊት የነበሩት ሰርቋል፣ ዘርፏል። ይሄ አሁን የኛ ተራችን ነው። ቴክኖሎጂ መምጣት የለበትም። አገልግሎቶቹ፣ ስራዎቹ ዲጂታል መሆን የለበት። እኛ ከሰበሰብን፣ ካመጣን፣ ከተቀየርን በኋላ መሆን አለበት የሚል ሀሳብ መጣና በኋላ ዲጂታላይዝ የማድረጉ ሀሳብ ተቋረጠ ቀረ። ይሄን ያለው እና በአጠቃላይ የደሞዝ ማሻሻያውም ለእሳቸው ያው ስንት ትሪሊዮን ገንዘብ የሀገሪቷን የዘረፉ የሰረቁ ሰው እሳቸውን አይመለከትም። መጨረሻ ላይ የምለው የቅድሙ እርምጃ መውሰድ አስፈላጊ ነው ተብሎ እንደ መንግስት ከታመነ ከማንም በላይ ከማንም በፊት ምርመራ ቁጥጥር ሊጀመር የሚገባው ከራሳቸው ከጠቅላይ ሚኒስትሩ አብይ አህመድ ከራሳቸው ነው መጀመር ያለበት። በአጠቃላይ ይህን ነው ማለት የምፈልገው። መጨረሻ ላይ ግን ከዚህ ጋር በተያያዘ አንድ ማንሳት የምፈልገው ዛሬ ደቡብ ኢትዮጵያ ክልል ምክር ቤት መደበኛ ስብሰባው ቀጥሎ ውሏል። በዛሬው ስብሰባ አንድ የኮሬ ዞን ተወካይ በግልጽ ቋንቋ ተናግሯል። በአጠቃላይ ክልሉ ውስጥ ሙስና ተንሰራፍቷል፣ ሌብነት ተንሰራፍቷል። የኮንትራት ስራ አስተዳደር ጋር በተያያዘ በአጠቃላይ በሁሉም መዋቅሮች፣ በሁሉም ፕሮጀክቶች ማለት በሚቻል መልኩ ዝርፊያ፣ ሌብነት፣ ሙስና ተጧጥፏል። ከታችኛው መዋቅር እስከ ክልል ያለው ሁሉ በሚሊዮኖች የሚቆጠር ሀብትና ንብረት የክልሉ እየተመዘበረ ነው። ይህን ለመቆጣጠር፣ ይህን ለማስቆም የክልሉ መንግስት ምን እየሰራ ነው የሚል ጥያቄ አቅርቧል የምክር ቤት አባል። እንግዲህ እዚህ ብልጽግና ራሱ ከገለጸው በላይ ምክር ቤት አባላት የብልጽግና ተወካይ፣ የብልጽግና እጩ፣ የብልጽግና ተመራጭ የሆኑትም ከላይ ከኢፌዴሪ ህዝብ ተወካዮች ምክር ቤት ጀምሮ የክልሎችም የዞኖችም በአሁኑ ሰዓት ከዝርፊያውና ከሌብነቱ ሰንሰለት ውጭ የሆኑት በዚህ ደረጃ እያጋለጡ ናቸው፣ በዚህ ደረጃ እየታገዱ ናቸው። ግን የእነዚህ ሰዎች ዕጣ ፈንታ ምን ሊሆን ይችላል የሚለው በሂደት የምናየው ይሆናል። ወይ ይታሰሩ ይሆናል፣ ወይ እንደተለመደው ይወገዱ ይሆናል፣ አናውቅም። እና ዝርፊያና ሌብነቱ ሊገለጽ ሊወራ ከሚችለው በላይ ደረጃ ደርሷል፣ በላይ ደረጃ ደርሷል። ብልጽግና አሁን ይህን ሰነድ አትሞ ሲያመጣ የተለመደው የአብይ አህመድ ድርሰት ካልነ በስተቀር እርምጃ እንዲወሰድና ማሻሻያ እንዲደረግ
ሊያደርግ የሚችል ሰነድ አይደለም። የብልጽግና ሊሳን ነው። ሊሳን ምን እንደተባለው የብልጽግና ሊሳን ነው። አገሪቷን ከሙስና ሊታደግ የሚችል ብልጽግና በራሱ ስራ አስፈጻሚ በዶክተር ጌዲዮን ጢሞቴዎስ በኩል አምና ሙስና በአሁኑ ሰዓት የሀገሪቷ ብሔራዊ ስጋት ሆኗል ያሉትን ለመታደግና ለመግታት ያመጡት ጉዳይ አይደለም። በብልጽግና ዘመን በአጠቃላይ ከሌብነት ከዝርፊያና ከግድያ ሊተርፍ የሚችል ህዝብ ሊተርፍ የሚችል ዜጋ የለም ካልተወገደ በስተቀር። ይሄን ነው ማለት የምችለው። ያዕቆብ የምትጨምረው ነገር አለ? በዚህ ብንቋጨው ምን ይመስላል? የተከበራችሁና የተወደዳችሁ ተመልካቾቻችን ድምፄ ለያዕቆብ የተሰማው አይመስለኝም። የዛሬ ዝግጅታችን በአጠቃላይ ይህን ይመስላል። እስከ ፍጻሜው ስለተከታተላችሁ ከልብ እናመሰግናለን። ሀሳብ አስተያየት እያከላችሁ ከኛ ጋር በቀጥታ ቆይታ ያደረጋችሁላችሁንም ከልብ እናመሰግናለን። ቻናላችንን ሳብስክራይብ፣ ላይክ፣ ሼር አድርጉ። ሀሳብ አስተያየት፣ ጥያቄና ጥቆማም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና ይቅርታ የተከበራችሁና የተወደዳችሁ ተመልካቾቻችን፣ አጋጣሚ ኔትወርክ ነበር ያስወጣኝ፣ ተመልሼ መጥቻለሁ። በአጠቃላይ ዛሬ የነበረን ዝግጅታችን ይህን ይመስላል። ለነበረን ቆይታ እጅግ በጣም እናመሰግናለን። ደስ ብሎናል። ዘወትር እንድትከታተሉ ቻናላችንን ሰብስክራይብ፣ ላይክ፣ ሼር እንድታደርጉ በአክብሮት እንጠይቃችኋለን።
የዛሬው ዝግጅት በዚህ እንቋጫለን። አጋጣሚ የዘጋው እየተደረስኩኝ ኔትወርክ ነበር ያስወጣኝ፣ ተመልሼ መጥቻለሁ። እስካሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ለሁላችሁም ሰላም ይብዛ። ባይ።